እጆቻችሁን ከፍ አድርጉና ሁሉ ሰው እግዚአብሔር እረኛዬ ነው እግዚአብሔር እረኛዬ በሉ እስቲ እግዚአብሔርን መልካም እረኝነት ያየ እግዚአብሔር እረኛዬ ነው እግዚአብሔር እረኛዬ ሃሌሉያ የነፍሴ ጠባቂ ካንበሳና ከድር ካውሬው ከነጣቂ አባትዬ አባብዬ አባብዬ የነፍሴ ጠባቂ ካንበሳና ከድር ካውሬው ከነ እያሸበሸባችሁ እስቲ ዝቅ በሉና ያ ዳዊት እውነቱን እኮ ነው እረኛዬ ብሎ እየዘመረው ካንበሳ ከድር ስታተርፈው ያላንተ ማን አስታዋሻለው ገበታን አዘጋጀህለት ንግስናን አንተው ልታነግሰው ባይዘመር ይገርመኝ ጀመረ የኔም ታሪክ እንደ ዳዊት አለ አባትዬ አባብዬ ነህ በሉት እስቲ አባብዬ ነህ የነፍሴ ጠባቂ ካንበሳና ከድር ካውሬው ከነጣቂ ድገሙና እንደገና ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው ካንበሳ ከድር ስታተርፈው ያላንተ ማን አስታዋሻለው ገበታን አዘጋጀለት ንግስናን አንተው ልታነግሰው ባይዘመር ይገርመኝ ነበረ የኔም ታሪክ የኔም እንደዚህ ነው የሚል ሰው አባትዬ አባትዬ አባብዬ ነህ አባብዬ ነህ የነፍሴ ጠባቂ ካንበሳና ከድር ካውሬው ከነጣቂ በጭብጨባ ሲ እግዚአብሔር እረኛዬ ነው እግዚአብሔር እረኛዬ እረኛዬ የሆነለት ብቻ ይጨምርና አሜ አሜ እግዚአብሔር እረኛዬ ነው እግዚአብሔር እረኛዬ አሌሉያ እረኛ ሆኖኛል በሕይወት ዘመን የሚል እግዚአብሔር እረኛዬ ነው እግዚአብሔር እረኛዬ የኔማ የኔማ ሰላም የኔማ የኔማ የኔማ
ደስታዬማ ከዚህ ዓለም አይደለም ከመንፈሶ ነው። በብርም በወርቅም የማይገዛው በወንጌል ሞኝነት በአመንኩት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ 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 የታገዘ ሰው በጌታ ካለ አገዘኝ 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 አሜን ሃሌሉያ። በምሕረት ብዛት ቤት አግብተኸኛል ቤት አግብተኸኛል ቤት አግብተኸኛል ከፊት ጋር ደስታ ለእኔ ሰጠኸኛል ለእኔ ሰጠኸኛል ለእኔ ሰጠኸኛል። ደግሜ ደግሜ የማመሰግንህ ምክንያቴ ብዙ ነው ምክንያቴ ብዙ ነው ምክንያቴ ብዙ ነው። ነፍሴን ከሚፋለው ከዚያ ከጨካኝ ከአውሬ አስጥለኸኝ ነው ከአውሬ አስጥለኸኝ ነው ከአውሬ አስጥለኸኝ ነው። አንተ እንደረዳኸኝ አንተ እንዳነሳኸኝ ሰው እንዳደረከኝ አባት እንደሆንከኝ እናት እንደሆንከኝ ወንድም እንደሆንከኝ እህት እንደሆንከኝ ዘመድ እንደሆንከኝ ወዳጅ እንደሆንከኝ ሁሉ ይስማ ይወገነኝ አሜን ሁሉ ይስማ ያመስግንልኝ ሁሉ ይስማ ይወገነኝ ሁሉ ይስማ ኢየሱስ በሕይወት ኖሬአለሁ አልገደፈኝም እማሙ ጊንጦ አቤት ኢየሱስ በአንተ ተረፍ ከስንቱ አቤት ኢየሱስ በአንተ ተረፍ ከስንቱ አቤት አባቴ በአንተ ተረፍ ከስንቱ አቤት ኢየሱስ በአንተ ተረፍ ከስንቱ እልልታ ጭብጨባ ያለው ለጌታ ያምጣለት እስቲ ከፍ ያድርግና አምልኮ ጭብጨባ እልልታ ይሁንለት ለጌታ አሜን። ይገባሃል ከዚህ በላይ ይገባሃል እልልታ ይገባሃል ጭብጨባ ይገባሃል። መጠጊያ ነህ ግራ ለተጋባ ወደ ግጥር ሮጦ ለገባ አያሳፍር አያሳፍር ስም ጉልበት አለው ይታደጋል ሁሌ ለታመነው ግዛትህን አይደፍረውም ሌላ ስትነካ አታትልም ችላ ርስትህን ለሌላ ትሰጥ ክንድ ምርቱ ለሰከንድ አይዘልም። እስቲ ስምህ ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ስምህ የጸና ግንብ ነው አሜን ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ስምህ ጻድቅ ምሮጦ ከጠላት አምልጦ ከፍ ከፍ ይላል ያለ ስጋት ያድራል። ጻድቅ ምሮጦ ከጠላት አምልጦ ከፍ ከፍ ይላል ኢየሱስ እረኛዬ ስለሆነ ምንም አልፈራም አልሰጋም የሚል ሰው እኔ አልፈራም በምንም አልፈራም እኔ አልፈራም በምንም አልፈራም እኔ አልሰጋም በምንም አልሰጋም እኔ አልሰጋም በምንም። እስቲ ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ስምህ የጸና ግንብ ነው ስምህ አሜን የጸና ግንብ ነው ስምህ የጸና ግንብ ነው ስምህ
የጸና ግንብ ነው ስም። ጻድቅ ምሮጦ ከጠላት አምልጦ ከፍ ከፍ ይላል ያለ ስጋት ያድራል። ጻድቅ ምሮጦ ከጠላት አምልጦ ከፍ ከፍ ይላል ያለ ስጋት ያድራል። እኔ አልፈራም በምንም አልፈራም። እኔ አልፈራም በምንም እኔ አልሰጋም። እኔ አልሰጋም በምንም አልሰጋም። እኔ አልሰጋም። ለመጨረሻ ጊዜ እጆች ከፍ እንዳሉ ያ ዳዊት እውነት ሆነ እኮ ነው እረኛዬ ብኖ የዘመረው ካንበሳ ከደብ ስታተርፈው ያላንተ ማን አስታዋሻለው ገበታን አዘጋጀህለት ንግስናን አንተው ልታነግሰው ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ እንደዚህ ነው የኔም ታሪክ የሚል እግዚአብሔር የረዳው ያገዘው ሰው ካለ እልልታን፣ ጭብጨባን፣ ክብርን ያምጣ ለጌታ እንደገና። ሃሌሉያ! አጨብጭቡለት፣ እልል በሉለት እንደገና። ሃሌሉያ! ሃሌሉያ! ክብር የምንሰጠው ለእሱ ከሆነ ከዚህ በላይ ይገባዋል። ሃሌሉያ! ሃሌሉያ! ሁላችንም በእግዚአብሔር ፊት እንነሳና ቆመን እንጸልያለን። እጆቻችን አንስተን መቆም እንችል። ሃሌሉያ! አባቶ እናመሰግንሃለን፣ ስምህን እንባርካለን። ዛሬ ያንተን ክብር ወደምናይበት ወደዚህ አደባባይ መጥተናል። በጌታ በኢየሱስ ስም ክብርህን አሳየን። የተጨነቁ በጌታ በኢየሱስ ስም ከጭንቀታቸው ይረፉ። ያዘኑ በጌታ በኢየሱስ ስም ሐዘናቸው ይነሳ። የታሰሩ ይፈቱ። ጌታ ኢየሱስ በመልካምነትህ በመካከላችን ተገለጥ። በእኛ አድረህ ተናገር። ፈውስ፣ ነፃ አውጣ፣ ቀንበር ይሰበር፣ ቅባት ይብሰስ በጌታ በኢየሱስ። የማይነካ የማይዳሰስ ሰው እንዳይኖር እጸልያለሁ። ዛሬ ምሽት የመነካት የመዳሰስ የመጎብኘት ምሽት ይሆንላቸው። መልካሚቱ እጅ ትዳሳቸው። መልካሚቱ እጅ ትንካቸው። ኃያሉ እጅህ ይንካቸው። ጌታ ሆይ አይናችን ወደ አንተ ነው። በጌታ በኢየሱስ ስም በመካከላችን ሁን። እናመሰግንሃለን፣ እናከብርሃለን። መንፈስ ቅዱስ ለአንተ ጊዜውን አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ተቀመጡ። እግዚአብሔርን የምትፈልግ ሁን ተባባሉ እስኪ እንደገና። እግዚአብሔር የተሻለ ነገር አዘጋጅቶልሃል በሉ። ዛሬ አይናችሁ ይከፈት በጌታ በኢየሱስ። እኔ እግዚአብሔር ከህይወት ከንቱነት እንዲያድነኝ ተከተልኩት። እየቆየው ሲሄድ ግን የልቦና አይኔ ሲከፈት ያዘልኝ የክብር ፍጻሜ ተስፋ ሲታየኝ ደግሞ ሃሌሉያ። አስናቀኝ። ዛሬ አይናችሁ ይከፈት በጌታ በኢየሱስ ስም። አስናቀኝ። ጌታ ስሙ ይባረክ። ራሱ ኢየሱስን አስናቀ ማለት አለብኝ። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ኢየሱስን ዛሬ አስናቀ አልኩት። በቃ በኦሮመኛ ምንድን ነው? አንድ ኦሮሞ ሰው እሺ፣ ትግሬ ሰው አስናቀን እንተርጉመው። የለም ትግሬ የለም እንዴ? እስኪ ቁምና በደንብ
እስኪ ቡዳ ማረኛ ቀጥታ ተርጉመው አስናቀኝ ጌታ ስሙ ይባረክ ዓለምን አስናቀኝ ኃጢያትን አስናቀኝ የምድርን ክብር አስናቀኝ ገንዘብን አስናቀኝ ተድላን አስናቀኝ አስናቀ ጌታ ስሙ ይባረክ ሲበራኮ ነው የምትነቁት የበለጠ ነገር ሲታያችሁ ወርቅ ሲመጣ ብር ይናቃል አልማዝ ሲመጣ ወርቅ ይናቃል ኢየሱስ በርቶ ሲታየን ዓለም ይናቃል ጌታ ስሙ ይባረክ የዘላለም ህይወት ፍጻሜ ወገግ ብሎ ሲታየን ይሄ ምድር ዋጋ ያጣል ስፍራ ያጣል የዚህ ምድር ክብር የዚህ ምድር ብልጽግና የዚህ ምድር ማንነት ስፍራ ያጣል ልኩን ይይዛል አለዛ ግን በተጭበረበረ ይታ ነው የምንኖረው ሶሪ በጣም የምናገረው ያለውበት ዓለም ስለሆነ ነው እናንተ ጋር ነው የምኖረው እዚህ ዓለም ነው ያለሁት ስለዚህ የግድ ለዚህ ትውልድ ነው የምናገረው ሰው ካመመው ምንም ማድረግ አልችልም የምኖረው በዚህ ትውልድ ነው ምን ላከው ለትውልዱ ነው ላለፈው ትውልድ አይደለም የተላከነው አሁን ላለው ትውልድ ነው የተላከነው አሁን የሚኖረውን ኑሮ ልንወቅስም ነው የተላከነው ልንመክርም ነው የተላከነው ስለዚህ አንዳንዴ ሲያማችሁ ይመማችሁ ጌታ ስሙ የተባረከ ይሁን የተሻለ ነገር አዘጋጅቶልሃል ተባባሉ ተባባሉ እንደገና የበለጠ ነገር አዘጋጅቶልሃል ቅራቅምቦውን ለመሰብሰብ አለ የከበረ ነገር አለ የከበረ ነገር አለ ነው ቦታ እንዳታጣ የከበረውን ማያጃ ቅራቅምቦውን መሰብሰብ አትጀምር የተሻለ የከበረ ነገር ተይዞልሃል አትከስርም አትወድቅም ማንንም አይበልጥህም ላምብብላችሁ ረሴሱ ነው የበለጠው ነገር ይዞልሃል አሜን ጌታ ስሙ ይባረክ አሜን በቃ አንዳንድ ሰው ሙሾ አያስፈልግም ዓለምን ስትለቅ ደስ ይበለ አሜን እኔ እኮ ሰው ገፍቶ እንትን ገፍቶ ያናጥቼ ይሄን ጠጥቼ መከራ ይቼ መከና ምስክርነት አሁን እዚህ ቸርች የለም አክቹአሊ ድሮ ግን አስተዋሳለሁ ምስክርነት አላት እንትና ይባልና ተወጣለች ከዛ የመጀመሪያ ለቅሶ ነው በቃ ቤተሰብ እንዲያርጎኝ እኔ ለጌታ ብዬ ከዛ ጉባኤው ቴስቲሞኒ የመከራ የስቃይ ከዛ የለቅሶ ከዛ የጸጸት ቴስቲሞኒ የለንም እግዚአብሔር ስሙ የተባረከ ይሁን አጣው ብለን ምን ቆጥረው ነገር የለም አሜን ጎደለ ብለን ምናዝንበት ነገር የለም አሜን የሆነ ነገር እኮ ቀድም ታይቶይ ነው ማለት ጓዝ ይዛችሁ ልትሄዱ ስትሉ አንዳንድ ጊዜ እኛ ኢትዮጵያውያን ጓዝ እናበዛለና ሻንጣችን ራሱ ሲከፈት ቅራቅምቦ ይበዛዋል ቅራቅምቦ ይበዛዋል ምን ጎትተው ሻንጣ ሁሉ ራሱ ወደ ከሌላ ሀገር ራም ቅራቅምቦ ይበዛዋል ምክንያቱም ምን ሄድበት ኢትዮጵያ የላትም አንድ ጊዜ እኔ ስገባ ያው መቼም አትስቁብኝም አይደለ ከሳቃችሁም ሳቁብኝ መብታችሁ ነው እኔ ሲሄድ ወደ ድሮ ማለት ነው ያው በድህነት ነው መቼም እዚህ ሀገር የሚታወቀው እና ሲሄድ የመጀመሪያ ስገባ ሻንጣዎችን በሻንጣው ውስጥ አድርጌ ባዶ ሻንጣ በሻንጣው ውስጥ አድርጌ ያም ታረጉት እኮ ነውላችሁ ምንም እኔ በአደባባይ ስለምናገረው ነው አድርጌ ከዛ ስገባ እዛ ሚያዩኝ የዛ ሀገር ሰዎች ያው እነሱ ጋር ነው የምኖረው አበሻ ጋር አይደለም ስገባ ሚያዩኝ አንዲት ፎሎሚ ይዤ ነው ፎሎሚ ውስጥ ግን ማት ፎሎሚ አለ ከዛ ገባለው ከዛ የሆነች ጋፕ ባገኘው ቁጥር በትምርት መሃል ወጣልና የሆነ ቅራቅምቦ ያው ሰበስባላችሁ አንዱ ሻንጣ ይሞላል ውጭ ይቀመጣል ከዛ በሚቀጥለው ደግሞ ይሄው ሲመጣ በፌስታል አይታወቅም አንድ ፌስታል ሲገባ ለጋንድ ፌስታል የዛሬ ሳምንት አንድ ፌስታል እያለ ፌስታሉ
ፌስታል መጣል ነው ያወጣው ሻንጣው ደሞ በሌላ ነገር ተሞላለች አንዷ ተሞላለች ቀጥሎ ሁለተኛው ይሞላል ቀጥሎ ሶስተኛው ይሞላል ሶወጣ ሊሸኙኝ ይመጣሉ ድሮ ያስገቡኝ ሰዎች ድሮ ከኤርፖርት ተቀብለውኝ ሩሜ ያስገቡኝ ሰዎች አሁን ደሞ ተስፋው ሊሄድ ነው ኢትዮጵያ ምናምን ተብሎ ሊሸኙ ሲመጡ ኑ አግዙኝ ይላል አራት ሻንጣ ይወጣል ማለት ነው ከዛ ጭንቅላታቸው ሊሰው አንድ ጊዜ ገበያ ሄድኩ ገበያ ሲሄድ ያንም ይሄንም ፈልጋለሁ የለም እንዴ እናንተ ሀገር አለኝ ምን ልበል በጣም ገርሞት ባለ የለም እንዴ እናንተ ሀገር አይ ከዛ በኋላ ገባኝ የዛን ሀገር ሰው ይዤ ገበያ አልሄድም የለም ወይ በቃ ምንድን ነው የምትፈልገው ይለኛል እንትን አንድ ነገር ወይ ይዞኝ ሄድና ያችን ነገር አስመስቶ በቃ እንመለስ ይለኛል እኔ ደግሞ ማጥቅራቅቦ ፈልጋለሁ እዛ ስመለስ ያን ሁሉ ሻንጣ ይዤ እነሱ እየሳቁብኝ እኔ ደግሞ ሳቁብኝ ምክንያቱም እዚህ ሀገር ምንም የለም ሰማይ ግን የሚገርማችሁ ነገር ምንም ይዛችሁ እንድትሄዱ የሚፈልግ ሀገር አይደለም ተዘጋጅቷል ተዘጋጅቷል ልብስ ተዘጋጅቷል ክብር ተዘጋጅቷል ቤት ተዘጋጅቷል ሚበላ ተዘጋጅቷል ሚጠጣ ተዘጋጅቷል ከዚህ ዓለም ያለ ሆነ ውድድር የሌለው ንጽጽር የሌለው የተዘጋጀ አለ ጌታ ስሙ የተባረከ ምንም ይዘን እንድንሄድ የማይጠይቅ ነው ጌታ ስሙ ይባረክና እሱ ትዝ ብሎኝ ነው ቀደም የሳኩት እህ ምናምንቴ ያልኩት ለዛ ነው በዚህ ዓለም ሰዎች እንኳን አይን ሲታይ እንናቃለን የሚገርም ምን ሆኖ ነው ይሄን ሁሉ ኮተት እና ህይወታችን ኮተት ሊበዛበት አይገባም አሜን ነው አሜን አዎ ህይወታችሁ በጣም በዚህ ምድር ላይ ስር እንዲሰዳ ትፍቀዱለት በጣም ስር አይስደድ ይሄው እንደ ክርስቲያን ኑሩ እየሄዳችሁ ሁሉ ነገር አትዘፈቁ ሁሉ ነገር አትዘፈቁ እናንተ የከበረ ፍጻሜ ያላችሁ አሜን የተዘጋጀላችሁ ነገር አለ ናውጣ ስትባሉ ድግ ብላችሁ የምትሄዱ እንጂ እንደ ሎጥ ሚስት ምትሉ ምትጎመጁ እንዳትሆኑ ስር አትስደዱ በዚህ ዓለም ጎናችሁ ያለውን ሰው ስር አትስደድ በሉት ስር ሰደ ተተከል የተባልከው በክርስቶስ ላይ ነው እንጂ በዚህ ምድር ላይ አይደለም አሜን ነው በማን ላይ ነው ተተከል የተባለው በማን ላይ ነው ስር ስደድ የተባለው እንጂ በዚህ ዓለም ላይ ስር ስደድ አልተባለም ተደላደል አልተባለም ክብር ለጌታ ይሁን ስሙ ይባረክ አሜን አክቹአሊ ቆርጫለሁ ከዚህ በኋላ ያለኝ ስንት አመት እንደሆነ ባላቅም ያሉኝን 50ም ይሁኑ 30ም ይሁኑ ይሄንኑ እየነገርኳችሁ ነው ምኖር እናንተ ከሆናችሁ ሌላም ከሆነ ማለት ነው አጭር ስለሆነ እንደዚህ ላል ላምብብላችሁ ዕብራውያን ምዕራፍ 11 ላይ እንደዚህ ይላል ጌታ ስሙ ይባረክ ተዘጋጅቶልሃል ተባባሉ አሁንም ሃሌሉያ አሜን ቁጥር 13 ልጀምረው እነዚህ ሁሉ አምነው ሞቱ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት በመድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ክብር ለጌታ ይሁን እንዲህ የሚሉት ማለት እንዲህ አይነት ህይወት የሚኖሩት ማለት ነው ለነርሱ የሚሆነውን አገር እንዲፈልጉ ለነሱ የሚሆነውን አገር እንዲፈልጉ ያመለክታሉና በአናኗራቸው ሌላ አገር እየናፈቁ እንዳለ ያመለክታሉ አናኗራቸው እንግዶች መሆናቸውን ያመለክታል የተሻለ ነገር የተያዘላቸው መሆኑን ያሳያል ያመለክታሉ ህይወት የሚያመለክት ይሁን ያመለክታሉ በርግጥ የተሳሳተ ስብከት በመሃል መጥቶ ነው ቤተክርስቲያንን ያደነዘዛት ያፈዘዛት እንዲህ የሚሉት ለነርሱ የሚሆነውን አገር እንዲፈልጉ ያመለክታሉ ያን የወጡበትን አገር አስበው ቢሆኑ ያባታቸውን የእናታቸውን የቅድማያታቸውን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር አሁን ግን የሚበልጠውን ሃሌሉያ እስኪ በሉ የሚበልጣውን በሉ እስኪ
ከአባታቸው አገር የሚበልጠውን ከእናታቸው አገር የሚበልጠውን ከአያታቸው አገር የሚበልጠውን ሃሌሉያ ይሄ ለአሜሪካውያንም ነው ለአውሮፓውያንም ነው ለኢትዮጵያውያንም ነው የሚበልጠውን በሉስኪ ክርስትና እንደዚህ አይነት አይናቸው ለተከፈተላቸው ብቻ ነው የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ የማያውቁት አገር አይናፍቅም ይባላል ለዛ ነው አይኖቻችን እንዲከፈቱ የጸለይኩት አሁንም አይኖቻችን ይከፈቱ በጌታ በኢየሱስ የምናየው ይያጓጓን የምናየው ይያሳሳን የምናየው ይያስጎመጀን ቀልባችን ይያዘው ያለበት ምክንያት ያኛውን ስላላየን ነው አይናችን በጌታ በኢየሱስ ስም ይከፈት ዛሬ የሚሻለውን አገር ይናፍቃሉ እግዚአብሔር የልቦና አይናቸውን አብርቶላቸዋል እንደዚህ እንደሚያዩት ዓለም ሆኖ አይተውታል ክብሩ ታይቷቸዋል ክብሩ ታይቷቸዋል እግዚአብሔር ለሚወዱት ያዘጋጀው የክብር ብልጽግና ታይቷቸዋል ስለዚህ ለነዚህ ሰዎች እግዚአብሔርን መከተል ቀንድ ሊሆን አይችልም የምር ነው የምር ነው ደስ አይልም እርሱም ሰማያዊ ሀገር እነርሱም ሰማያዊ ሀገር ይናፍቃሉ ስለዚህ እግዚአብሔር ሃሌሉያ ስለዚህ እግዚአብሔር አምላክ አምላካቸው ተብሎ ሊጠራ በእነርሱ አያፍርም አምላካቸው ተብሎ ሊጠራ በእነሱ ምን አይልም አው ህዝቦቼ ለማለት አያፍርም ለምን ብትሉ ከተማን ምን ብሎላቸዋልና አው ከግብጽ ምድር እስራኤልን ውጡ ሲላቸው አላፈረም ለምን አገር አዘጋጅቶላቸዋል አገር ባዘጋጅላቸው መግቢያ ባይኖራቸው ኑሮ በአምላክነቱ ያፍር ነበር ነገር ግን እኔ አምላካችሁ ነኝ ብሎ ሲጠራቸው አላፈረም ለእስራኤላውያን አሁንም ለቅዱሳን አያፍርም ምክንያቱም የተሻለውን አዘጋጅቶላቸዋል ያንተው ሲል ይሄንተው ሲል እኔን ተከተል ሲል እግዚአብሔር የማያፍረው ለምንድነው የተሻለን ከተማ አዘጋጅቶልሃል የተሻለ ክብር አዘጋጅቶልሃል የተሻለ ፍጻሜ አዘጋጅቶልሃል ሃሌሉያ ያሁኑን ልብስህን የተሻለ ልብስ ያሁኑን ቤትህን የተሻለ ቤት ያሁኑን መኪናን የተሻለ መኪና ያሁኑን ስልጣንን የተሻለ ስልጣን ለማድረግ ሳይሆን የሚበልጥ አገር አዘጋጅቶ ጠርቷል የሚበልጥ ህይወት አዘጋጅቶ ጠርቷል የሚበልጥ ክብር አዘጋጅቶ ጠርቷል የሚበልጥ ማንነት አዘጋጅቶ ጠርቷል ራስን ይሄን ዓለም ላይ ያለውን ራስን ካድ ሲል ሌላ የሚበልጥ ማንነት አዘጋጅቶልህ ነው የዚህን ምድር ነገር ተወው ሲል የሚበልጥ ምድር አዘጋጅቶልህ ነው የዚህን ምድር ክብር ጣለው ሲል የሚበልጥ ክብር አዘጋጅቶልህ ነው ስለዚህ አምላክ ተብሎ ሊጠራ አያፍርብህም የተሻለ ነገር አዘጋጅቶልሃል ምንድነው ያ የበለጠና የተሻለ ነገር በርግጥ በዚህ ጊዜ ተንትኝ የዘርዝሬ አልጨርሰው ነገር ግን ትንሽ ነገር ተናግሬ ያን የተሻለ ነገር የበለጠ እንድትጸልዩበት እግዚአብሔር አይናችሁን ከፍቶ እንዲያሳይ መጸለይ ያለባችሁ ቅዱሳን ጳውሎስ ምን አለ ለኤፌሶን ሰዎች እግዚአብሔር አምላክ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ እርሱን በማወቅ በቅዱሳኑ ዘንድ ያለው የርስት ክብር ባለ ጠግነት ምን እንደሆነ ታስተውሉ ዘንድ የውስጥ አይናችሁ እንዲከፈት ለቅዱሳኑ እግዚአብሔር ያዘጋጀው እግዚአብሔርም ደግሞ በቅዱሳኑ ዘንድ ያለው የርስት ክብር ብልጽግና ምን እንደሆነ ታስተውሉ ዘንድ እግዚአብሔር አይናችሁን እንዲከፍተው ጸልያለሁ በመጀመሪያ በርግጥ ወደ እግዚአብሔር መምጣት ያስፈልጋል እኔ ዛሬ የምለምናችሁ ወደ ጌታ ወደ እግዚአብሔር አምላክ ህይወታችሁ አርጋችሁ ያልመጣችሁ ሰዎች ካላችሁ በእውነት በኋላ እስክጸልይ መቆየት የለባችሁ አሁን ነው ጌታን ማግኘት ያለባችሁ አለዛ ኪሳራ ነው ወንድሞቼ ኪሳራ ነው የመከረኝን እግዚአብሔርን አመሰግናለሁ ብላችሁ በእግዚአብሔር ምክር ወደ ጌታ መምጣት አለባችሁ መምጣት አለባችሁ አለዛ በጣም በዚህ ምድር እግዚአብሔር 30 40 ዓመት የሚያኖራችሁ ለንስሐ ነው ሌላ አይደለም ስለዚህ ወንጌልን ስትሰሙ ወዲያውኑ ንስሐ መግባት ያስፈልጋል ከዛ በኋላ ስለዚህ ማውራት እንችላለን
ክብር ለጌታ ይሁን። ምንድን ነው ያዘጋጀልን እግዚአብሔር? እግዚአብሔር ሁሉን ያዘጋጀው ለኛ ነው። ጌታ ስሙ የተባረከ ይሁን። ሁሉን ያዘጋጀው እንዴት እንደምነግራችሁ መንፈስ ቅዱስ ይርዳኝ። መጽሐፍ ቅዱስ ላይ سنመለከት እግዚአብሔር አምላክ በፈጣሪነቱና በአምላክነቱ ሲመሰገን እናየዋለን። ማለትም የፍጥረት ሁሉ ባለቤት እና ጌታ ስለሆነ ክብርና ምስጋና ይሰጣዋል። በሰማይ ያሉት መላእክት 24ቱ ሽማግሌዎች እና አራቱ እንስሳት እግዚአብሔር አምላክ በሰማይና በምድር ያለውን ፍጥረት ሁሉ ስለፈጠረ ለሱ የሚመጥነውን አይነት ክብርና ምስጋና አክሊላቸውን አውርደው ሲሰጡት በራይ መጽሐፍ ምዕራፍ 4 ላይ እንመለከታለን። ባነብላችሁ ደስ ይለኛል። እንደዚህ ይላል፣ ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶችም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ለሞቱ አይደለም እዚህ ላይ የሚለው በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቃድህም ሆነዋልና ተፈጥረዋልምና ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አክሊላቸውን ያኖሩ ይሄ ሁሉ ክብርና ውዳሴ ይገባሃል ብለው የሚናገሩት ምክንያቱ ምንድነው? እነዚህ ሁሉ ባንተ በጎ ፈቃድ ባንተ ደስታ ላንተ ደስታ ተፈጥረዋል ብለው ነው። አንተ የዚህ ሁሉ ፍጥረት ባለቤት ስለሆንክ የዚህ ሁሉ ሀብት ባለቤት ስለሆንክ የዚህ ሁሉ ስልጣን ባለቤት ስለሆንክ አንተ ፈጥረህ የነገስክበት የምትገዛበት ስለሆነ ክብርና ምስጋና ውዳሴ ልትቀበል ይገባሃል ብለው አክሊላቸውን አኖረው ሰገዱለት ይላል። እግዚአብሔር ስሙ የተባረከ ይሁን። እዚህ ላይ ለእግዚአብሔር የምስጋና ምክንያት ከዘላለም እስከዚህ ዘመን ድረስ እንደነበረ እንመለከታለን። እግዚአብሔር በፈጠረው ፍጥረት ክብሩና ኃይሉ ተገልጦ ስልጣኑና ማንነቱ ታይቶ በእነዚህ በጣም የከበሩ ወደሱ ዙፋን የቀረቡ ዙፋኑንም የሚሸከሙ አራቱ እንስሳትና 24ቱ ሽማግሌዎች እንደዚሁም አላፋት ጊዜ አላፋት መላእክት እግዚአብሔርን ሲያመሰግኑት እናያለን። የሚያመሰግኑት እስከዚህ ሰዓት ድረስ ከዚህ በፊት እግዚአብሔር አምላክ ይሄን የምናየውን ፍጥረተ ዓለም እኛም የማናየውን ፍጥረተ ዓለም ሁሉ በመፍጠሩ ምክንያት የሚገባውን ክብርና ምስጋና ሲሰጡት እንመለከታለን። ስለ ስልጣኑ፣ ስለ ኃይሉ፣ ስለ ዕውቀቱ፣ ስለ ጥበቡ፣ ስለ ችሎታው፣ ስለ ብቃቱ እግዚአብሔርን ወድቀው ይሰግዱለታል፣ ያደንቁታል፣ ይወድሱታል። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ይህን ሲያደርጉ እንመለከታለን። ይሄ እንግዲህ በመጽሐፍ ቅዱስ ሳይ መጽሐፍ ቅዱስ ላይ ልቤን የነካ ነገር አለ። አዲሱን ቅኔ ይቀኛሉ ይላል። ይሄ እንግዲህ የጥንት ቅኔ ነው፣ ዘላለማዊ ቅኔ ነው። ከጥንት ጀምሮ እነዚህ በሰማያት ያሉ ቅዱሳን ኃያላኖች፣ አለቆች፣ ስልጣናቶች ሲቀኙት የኖረ ቅኔ ነው። ነገር ግን አሁን አዲስ ቅኔ መጣ። ጌታ ስሙ የተባረከ ይሁን። አዲስ ቅኔ ለእግዚአብሔር የሚቀኙበት ጊዜ መጣ። ቋንቋቸው የሚቀየርበት ጊዜ መጣ። ንግግራቸው የሚቀየርበት ጊዜ መጣ። እንዴት ብትሉኝ አነብላችኋለሁ። ምዕራፍ 5 ያው ሰዎች ነው የከፋፈሉት፣ በመደዳ ማንበብ ትችላላችሁ። ምዕራፍ 5 ላይ ደግሞ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ እስከዚህ ድረስ ምስጋናና ውዳሴ የሚሰጠው እግዚአብሔር አምላክ በሰማይና በምድር ስለፈጠረው ነገር ነበር፣ ስለሰራው ነገር ነበር። በዛ ውስጥ ጥበቡ ስላለ፣ በዛ ውስጥ ኃይሉ ስላለ፣ በዛ ውስጥ ስልጣኑ ስላለ፣ በዛ ውስጥ ብርታቱ ስላለ ይሁን ብሎ በቃሉ ስለፈጠረ፣ ይሁን ብሎ ውስብስብ ነገሮችን ስለሰራ እየተደመሙና እየተደነቁ የራሳቸውን አክሊል እያወረዱ የሚሰግዱለት ምክንያት ያ ነበር። ግን እዚህ በኋላ ስሙ የሆነውን ዛሬ ምርጫችን ይሄ እንዲሆን
አምናለሁ ጠብቃለሁ ጌታ ስሙ ይባረክ ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምጽ ሲያውጅ አየው በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው የታተመ የተዘጋ መጽሐፍ ነው ምስጥራት ያሉበት መጽሐፍ ነው እና ያን ምስጥራት ያሉበትን መጽሐፍ የሚከፍት ማን ነው ይሄን መጽሐፍ ስታነቡ የሚታየው ዓለም የማይታየው ዓለም ያለው ዓለም የሚመጣው ዓለም መንፈሳዊ ዓለም ቁሳዊ ዓለም የዚህ ዓለም ሁሉ እንደ ፓስወርድ በሉት እንደ መክፈቻ ቁልፍ በሉት የዚህ ዓለም ምስጥር ሁሉ የታሸገበት መጽሐፍ ነው እየሰማችሁ ነው ወይ ወይም እንደ አንድ ቤት አድርጋችሁ ብትወስዱት ይሄን መጽሐፍ ዓለም ሁሉ ፍጥረታት ሁሉ ገብተው የታሸጉበት ግን ቁልፉን መክፈት የሚችል የለም ተቆልፏል የሚል ነው የምታዩት ጥያቄው ይሄ ነው የመጽሐፍ ጉዳይ አይደለም በመጽሐፍ ተመስሎ ይነገር እንጂ የፍጥረት ዓለም ቁልፍ ነው እዚህ ውስጥ ያለው እና ይሄን የፍጥረት ዓለምን ቁልፍና ምስጢር የሚከፍት ማን ነው ብሎ እንግዲህ ተቆልፏል ማለት ነው እነዚህ ሰዎች እነዚህ ፍጥረታት ሲያመሰግኑ የነበሩ ፍጥረታቶች አሁን ጥያቄ ተጠየቀ ይሄን ማህተም የሚፈታ ማን ነው ማን ነው የሚፈታ እና እኔ ነኝ መፍታት ምችል ብሎ የዚህን ፍጥረት ዓለም ሁሉ ምስጢር ያስኩት እኔ ነኝ የዚህን ዓለም ምስጢር እና ፍጻሜ ሁሉ ያስኩት ባለቤት እኔ ነኝ የሚገባኝ እኔ ነኝ የምችል እኔ ነኝ ብሎ ወደፊት መጥቶ ሚቆም አልተገኘም ስለዚህ ዮሐንስ በዚህ ጊዜ አለቀስኳለ ለምን ዓለም ዱም ሆነችበት ከዚህ በኋላ ፍጻሜዋ በቃ እንቆቅልሽ ነው ማለት ነው ከንቱ ነው ማለት ነው ተዘጋ ማለት ነው ተሰወረ ማለት ነው ብሎ አለቀሰ ባለቀሰ ጊዜ ግን አንድ ሌላ ድምጽ ሰማ ያለቀሰው የሚገባውና የሚችል ስለሌለ ነው መጽሐፍ ቅዱስ እንደዚህ ይላል የሚገባውና የሚችል ማን ነው የሚገባው እና የሚችል ማን ነው የሚገባውና የሚችል ስላጣ አለቀሰ በዛ መሃል ላይ ግን ላምብበው እንደዚህ ይላል በታላቅ ድምጽ ያውጃየው በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ብቃትና ችሎታ ያለው የሚገባው ማለት ባለቤትነት ራይት ያለው የሚችል ማለት አቢሊቲ ያለው ራይት ያለው ይሄን ክሌም ማድረግ የሚችል የኔ ነው ማለት የሚችል ስለሌለ አለቀስኩኝ ደሞ ይሄን እሺ ብሎ በግድም የራሱ ማድረግ የሚችል ስለሌለ አለቀስኩኝ ልክ ባድማ እንደሆነ ውርስ አይታችሁ ማልቀስ ማለት ነው ይሄ የማን ነው ስትባሉ ጥሻ ወርሶት ምናምን ወርሶት ቆሻሻ ሰው እየተጸዳዳበት ያለ ቦታ አይታችኋል ባለቤት የሌለው ቦታ አይታችሁ ታቃላችሁ አልፋችሁ ስትሄዱ የሆነ ተጀምሮ የነበር ግን አሁን ሰውየው ይሙት አይታወቅም ሀረግ ምናምን ከዛ እንስሳት ሰዎች ሁሉ እየተጸዳዱበት ከንቱ የሆነ ቦታ አይታችሁ ታቃላችሁ ልክ እንደዛ አይነት ማለት ነው ይሄ የኔ ነው ብሎ መብት አለኝ የሚል ደግሞ ችሎታ አለኝ ብሎ የራሱ የሚያደርግ ስለሌለ የተዘጋ ቤት ስለሆነ የታተመ ስለሆነ አለቀስኩኝ በሰማይም በምድርም ከምድርም በታች ክሌም የሚያደርግ የኔ የሚል አጣሁና አለቀስኩ አለ እግዚአብሔር አምላክ በመፍጠር ባለቤት ነበረ በመስራት ባለቤት ነበረ ነገር ግን ባለቤትነቱን ደግሞ ለሰው አሳልፎ ሰጠ መጽሐፍ ቅዱስ ሲናገር ከጊዜ አንጻር በቆላሴስ ምዕራፍ 1 ቁጥር 15 ላይ ሁሉ በርሱ ሁሉ ለርሱ የሆነ ይላል ለአንድ የተወሰነ ነው ይሄ ሁሉ ያ የተወሰነው ስላልነበረ ተቆለፈ ታሸገ ባለቤት የለሽ ሆነ ታሪኩ የሱ ነው ባለቤትነቱ የሱ ነው ስለዚህ በመሃል ብዙ ነገር በቅሏል ከኔ ጋናችሁ ወይ
ብዙ ነገር በቅሏል አሁን እንዳልኩት ቆሻሻ አለ ሀረግ አለ ምናምን አለ ምናምን አለ ያ ሁሉ በርስቱ ላይ ያ ሁሉ ታሸገ ባለቤት የለው ባድማዎችሽን ይላል መጽሐፍ ቅዱስ ርስቶቻችን ባድማ ሆኑ ባለቤት የለሽ ሆኑ እግዚአብሔር እንደ ፍጥረቱ ባለቤት ተመሰገነ ምዕራፍ 4 ላይ ምዕራፍ 5 ላይ ግን ባለቤት አይደለም እግዚአብሔር ታሽጓል ታትሟል በሰማይም በምድርም ከምድርም በታች ያን ለመክፈት መብት ያለው የለም ስልጣንም ያለው የለም ስለዚህ አለቀስኩ አለ አለቀስኩ እግዚአብሔር በመፍጠር ባለቤት ሆኖ ይያለ የመፍጠር ባለቤትነቱን ለሌላ ሰው አሳልፎ ሰጥቶ ስለነበር አላማው ማጀንዳው እሱ ባለቤት ሆኖ መኖር ሳይሆን አንድ ወራሽ ስለነበረው ሚስጥሩን አሳውቆኛል በሉ አውቃችሁ ከሆነ እስ ወይኔስ አሁን እንደዚህ የሆነ ነው እስኪ ሚስጥሩን አሳውቆኛል በሉ እስኪ ኤፌሶን ምዕራፍ 1 ቁጥር 11 እንደዚህ ይላል ላንብብላችሁ እንደው እግዚአብሔር አምላክ ከኔ ጋናችሁ ግን ልጨርሰው ከኔ ጋናችሁ ወይ በእውነት ዛሬ አይናችሁ ተከፍቶ ትወጣላችሁ ዛሬ የምትክዱትን ክዳችሁ ትወጣላችሁ የምታምኑትን አሻግራችሁ ታዩታላችሁ እንደዚህ ይላል እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ምን አለን ይላል ቀበልን ከዛ እንደዚህ ይላል ቁጥር 9 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስተውቆናልና በክርስቶስ ለማድረግ የወደደውን የፈቃዱን ምስጢር ምን ብሎናል እግዚአብሔር አንድ የፈለገውና የሻው ነገር አለ ያን የፈለገውና የሻው በክርስቶስ አማካይነት ነው ስለዚህ በክርስቶስ ሊያደርገው ያለውን የፈቃዱን ምስጢር ለኛ ምን ብሎናል አለ ገልጦልናል አሳውቆናል ለአንድ ሰው ዛሬ ይገለጥለት በጌታ በኢየሱስ የፈቃዱን ምስጢር ምን አድርጎናል አለ አስተውቆናል የፈቃዱ ምስጢር በሰማይና በምድር ያሉትን ሁሉ በአንድ መጠቅለል ነው ይላል በአንድ ምን ማድረግ የፈቃዱ ምስጢር ነው አንድ ባለቤት እንዲኖረው ማድረግ በሰማይ ያለውን በምድር ያለውን ሁሉ ለአንድ ባለቤት አሳልፎ መስጠት የእግዚአብሔር የፈቃዱ ምስጢር ነው አለ እግዚአብሔር ስሙ የተባረከ ይሁን እስኪ በሉ በሰማይ ያለው በሉ እስኪ በምድርም ያለው ከምድርም በታች ያለው ሁሉ በአንድ ባለ ስልጣን ስር እንዲሆን የእግዚአብሔር ፈቃድ ነው በሉ እስኪ ከኔ ጋናችሁ ልቀጥል እግዚአብሔር አምላክ ሰውን በፈጠረ ጊዜ ዙፋኑን በሰማይ አድርጎ ምድርን ደግሞ ለሰው ልጆች ሰጣት ይላል ስለዚህ ሁለት ፋሚሊ ነበረው እግዚአብሔር በሰማይ ያለ ፋሚሊ በምድር ያለ ፋሚሊ በምድር ያለው ያ አዳም የሚባል ምድርን ግዛት ሙላት ግዛት አስተዳድራት ያንተናት ተብሎ የተሰጠው አዳም የሚባል ሰው በሰማይ ደግሞ በዙፋን ላይ የተቀመጠው አሁን ክርስቶስ ምንለው አሁን ጌታ ምንለው በመጽሐፍ ቅዱስ ግን አምላክ ተብሎ በዙፋን ላይ ተቀምጦ የነበረው እሱ በዙፋን ላይ የነበረ ስለዚህ ሁለት ዙፋን ነበር በሰማይ አንድ በምድር አንድ ግን ምድር ላይ የነበረው ሰውዬ ዙፋኑን አሳልፎ ሰጠ ርስቱን አሳልፎ ሰጠ ግን ሞኝነት ይመስል እንጂ እግዚአብሔር ግን ከጥንት ከዘላለም ዘመናት በፊት አንድ ውሳኔ ነበረው ያ ውሳኔ በሰማይና በምድር ያሉትን ሁሉ በክርስቶስ አንድ ቤተሰብ የማድረግ አንድ የማድረግ እቅድና ሐሳብ ነበረ ሰይጣን ያን አበላሸው ጣልኩት ይሄን ገነጠልኩት ሲል የእግዚአብሔር ፈቃድ እየተሳካ ነበር የእግዚአብሔር ፈቃድ እየተከናወነ ነበር እግዚአብሔር በመፍጠሩ ባለቤት ከሆነበት በልጁ ደግሞ ባለቤት ወደሚሆነበት ዘመን የመሸጋገር ዘመን ነበር ይሄን የፈቃዱን ምስጢር ምን ብሎናል አለ አስተውቆናል ይሄም የፈቃዱ ምስጢር በሰማይና በምድር ያለውን ቤተሰብ በአንድ ቤተሰብ መጠቅለል ነው አለ በክርስቶስ ኢየሱስ ጌታ ስም እግዚአብሔር አምላክ በቆላሴስ ላይ ሲናገር እንደዚህ ይላል እግዚአብሔር አምላክ ሁሉን የፈጠረው በክርስቶስ ነው ሁሉን የፈጠረው ደግሞ ለማን ነው ለክርስቶስ ነው እስኪ በሉ ሁሉን የፈጠረው
በክርስቶስ ነው ሁሉን የፈጠረው ለክርስቶስ ነው ከኔ ጋር ናችሁ ወይ ነገር ግን አንድ ሰው ያን አብሮ እንዲጋራ እንዲካፈል አዳም ይባል ወይ የሰው ልጅ ይባል ተፈጠረ እንዲካፈል ሁሉ ለክርስቶስ ሆኖ ይያለ ያን ሰው ፈጠረና እግዚአብሔር በመድር ላይ አስቀመጠው በዛ ተባዛ ምድር ሙላ ግዛ ይሄ ያንተ ርስት ነው ድርሻ ነው አገርህ ነው አለ የዛ ፓርት የዛ ተካፋይ የሆነ ሰው ወደቀ ግን እግዚአብሔር ሐሳብ በአንድ ሰው መጠቅለል ነበር እየሰማችሁ ነው ወይ እየሰማችሁ ነው ወይ ምክንያቱም የእግዚአብሔር ሐሳብ የሚመጣውን ዘመን በአንድ ሰው ማስገዛት ነው ስለዚህ በርሱ ፈጠረ የፈጠረው ደግሞ ለማን ነው ለርሱ ነው ግን ቤተሰቡ ወደቀ የዛ ተጋሪ ወደቀ የዛ ተካፋይ ወደቀ የዛ ርስት ተካፋይ የዛ ስልጣን ተካፋይ የዛ ክብር ተካፋይ ነህ ተብሎ የተፈጠረው እና የሆነ ርስትና ድርሻ የተሰጠው ሰው ወደቀ በወደቀ ጊዜ ይሄን ለመጠቅለል እግዚአብሔር አምላክ ልጁን ላከ አንድ ለማድረግ ልጁን ምን አደረገ ላከ እየሰማችሁ ነው ልጁን ሲልከው ፊልጵስዩስ ምዕራፍ 6 ከቁጥር ምዕራፍ 2 ከቁጥር 6 እስከ 8 ስታነቡ እርሱ በእግዚአብሔር መልክ ሲኖር ሳለ እግዚአብሔርነቱን መቀማት እንደሚሆን ነገር ሳይቆጥር ራሱን ባዶ አደረገ ራሱን ባዶ ያደረገው እንዲያውም እስከ መስቀል ሞት ድረስ ነው ይላል ከእግዚአብሔር ጋር መተካከለን እንደ መቀማት ነገር ምን አላለውምና ይላል አልቆጠረውምና ከኔ ጋር ናችሁ ወይ ስለዚህ ራሱን ምን አደረገ ባዶ አደረገ ያለ ባለቤት አደረገ ያለ ንብረት አደረገ ያለ ስልጣን አደረገ ያለ ሀብት አደረገ ያለውንም አጣ እየሰማችሁ ነው ወይ ያለውንም ምን አደረገ አጣ አዳም ያለውን ሲያጣ ክርስቶስም ራሱ ደግሞ ያለውን አጥቶ መጣ ከእግዚአብሔር ጋር መተካከልን እንደ መቀማት እንደ ማጣት ሳይቆጥር ያን ሙጭጭ አድርጎ ሳይይዝ የነበረውን ክብር የነበረውን ስልጣን የነበረውን ኃይል ትቶ መጣ ባዶ ሆነ እርሱ እንኳን ይዞት የነበረውን አጣ አዳም ይዞት የነበረውን ድሮ አጣ ክርስቶስ ይዞት የነበረውን አሁን አጣ በመልኩ የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን ያለ ልክ አዋረደ ባዶ አደረገ ለመስቀል ሞት እንኳን የታዘዘ ሆነ ከዚህ የተነሳ እግዚአብሔር ደግሞ ያለ ልክ አከበረው ከስልጣናት በላይ የሆነው ስልጣን ሁሉ ሰጠው አሁን ሪጌን የሚያደርግበት እንደገና የምድሩንም የሰማዩንም የራሱ የሚያደርግበት ወርዚነስ አገኘ የሚገባው ማነው ሲባል ማንም የለም ተባለ ግን ሁሉን ትቶ መጣ ባዶ ሆኖ ራሱን ለመስቀል ሞት የታዘዘ አድርጎ ከፈጸመ በኋላ ግን የሚገባው ማን ነው ሲባል ድንገት ብቅ አለ በፈጣሪነቱ የተገባው ሆኖ ሳይሆን በሰሪነቱ የተገባው ሆኖ ሳይሆን የታረደ በግ በመሆኑ ምክንያት የሚገባኝ በሰማይ ያለው በምድር ያለው ከምድር በታች ያለው as a human being እንደ ታረደ በግ የሚገባኝ እኔ ነኝ ብሎ ሲወጣ አይገባህም ያለው የለም አይገባህም ያለው የለም አሁን በመፍጠር አይደለም ባለቤት ሆነው በደሙ ባለቤት ሆነ በመስዋዕት ባለቤት ሆነ ድሮ እግዚአብሔር በመፍጠር ነበር ባለቤት ሆነው ሰው በሚባል ምክንያት ባለቤትነቱን አጣ አሁን ግን ክርስቶስ የሚባል ሰው ሌላ ሰው መጣ ክብር ለስሙ ይሁን ሌላ ሰው መጣ ጌታ ስሙ ይባረክ ከላይ ወርዶ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ አድጎ በሰዎች መካከል ተመላልሶ ሰው ሆኖ ሞቶ ሰው ሆኖ ተነስቶ በእግዚአብሔር ዙፋን ቀኝ ተቀምጦ ማን ነው ይሄን ክሌም የሚያደርግ ማን ነው ባለቤትነት መብት ያለው ይሄንስ ለመፍታት ችሎታ ያለው ማን ነው ሲባል የታረደው በግ መጣ ጌታ ስሙ መጣ ከዚህ በኋላ እኮ በታነቡት መጽሐፉን ሚያወራው በአጠቃላይ በዛ መጽሐፍ ውስጥ ታሽጎ ስለነበረው ምስጢር ነው ምክንያቱም እግዚአብሔር አምላክ የሚመጣውን ዘመን ራሱ ሊገዛ ሳይሆን ሰው እንዲገዛ አስቀድሞ ወስኖ ነበር የሚመጣውን ዘመን ለመላእክት ያስገዛው አይደለም ይላል
ሰውን ታስበው ዘንድ ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? የምስጋናን እና የክብርን ዘውድ ጫንክለት ይላል። ዕብራውያን ምዕራፍ 2 ቁጥር 5 ጀምሮ አንብቡት። የክብርና የምስጋናን ዘውድ ጫንክለት። ሰውን ታስበው ዘንድ ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ነገር ግን ይላል የዕብራውያን ጻፊ፣ አሁን እኮ ሰው ታዲያ የምስጋናንና የክብርን ዘውድ እኮ ተጭኖ አናየውም የሰው ልጅ አሁን እንደምናየው ይላል። ነገር ግን አንድን ሰው እናያለን ይላል። ከሰው መካከል ግን አንድን ሰው እናያለን፣ የክብርና የምስጋናን ዘውድ ጭኖ አንድን ሰው እናያለን፣ እርሱም ክርስቶስ ነው። የሚመጣውን ዘመን ለመላእክት ያስገዛው አይደለም። እግዚአብሔር የሚመጣውን ዘመን ማለት ቅድም ያወራንለትን ይሄ ዓለም ይሻራል ተሽሮ የሚመጣውን ሰማይ የምንለውን ሁሉ እንድናስተዳድር እንድንመራ አስቀድሞ የወሰነን እኛ የሰው ልጆችን ነው። እየሰማችሁ ነው? ክርስቶስ የመጣው አሁን ሰው የሆነው አሁን ክርስቶስ እዚህ ላይ ስታነቡ ላንብብላችሁ በጣም ይገርማችኋል። ከዚህ በኋላ ውዳሴው ተቀየረ። ፈጥረሃልና ሳይሆን ጌታ ስሙ የተባረከ ይሁን፣ አንተ የምስጋና ምክንያት ነህ። ፈጥረሃልና ቀረ፣ ጌታ ስሙ ይባረክ። ላንብብላችሁ ወይ ፈጠን ብዬ ላንብበውና ወደ ጸሎት እንሂድ። ለዚህ ነው ተቃጥለን መከተል ያለብን። ጌታ ስሙ ይባረክ። እንደዚህ ይላል ስሙ፣ እንደዚህ ይላል መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማን ነው? ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። ጌታ ስሙ ይባረክ። ምን ነስቷል? ድል ነስቷል። ምክንያቱም ይሄ ሁሉ ሀብት የተያዘው ለማን ነበረ? ለሰው ነበረ፣ ለሰው ነበረ። ምክንያቱም የሚመጣውን ዓለም ለመላእክት ያስገዛው አይደለም። ለማን ነው እንዲያስገዛ ያቀደው እግዚአብሔር? የሚመጣው ዘመን የማን ነው? የሚመጣው ዓለም የማን ነው? መንግሥተ ሰማያት ምንለው የማን ነው? የሰው ነው። ስለዚህ ያን እግዚአብሔር ከጥንት ጀምሮ ያሰበው ለሰው ስለሆነ አሁን ሰው ነበረ ያን ሀብት ያን ንብረት ያን አገር ያጣው። ስለዚህ አንድ ሰው መጣ፣ ተገኘ። ከሰዎች መካከል ሲታይ የለም፣ ግን ከሰዎች መካከል አንድ ሰው ተገኘ እና አታልቅስ፣ ተገኝቷል አለ። እስኪ እኔም አግኝቼዋለሁ የሚል ሰው አለ? ለቅሶ አበቃ የሚል ሰው አለ? የህይወት እንቆቅልሽ አበቃ የሚል ሰው አለ? ወይኔ ኢየሱስን እኮ ያገኘ ሰው እኮ ማህተም የሚፈታውን ነው ያገኘው እኮ። እንደ ኢየሱስን ማግኘት እኮ በቃ ተገኝቷል። ጌታ ስሙ ይባል። አበቃ አታልቅስ እኮ ነው ያለው። ተገኝቷል። ጌታ ስሙ ይባል። ያንተን የህይወት እንቆቅልሽ፣ ያንተን ፍጻሜ፣ ያንተን ምስጢር የሚፈታ ተገኝቷል። ጌታ ስሙ ይባል። የዓለምን እንቆቅልሽ እኮ ነው የፈታው። ዓለም ወደ የት ነው የምትሄደው? ተፈቷል ህልሙ። ጌታ ስሙ ይባል። ምንድን ነው የምትሆነው? ተፈቷል ህልሙ። ከዚህ በኋላ የሚጠፋው ይጠፋል፣ የሚነቀለው ይነቀላል፣ የሚወገደው በእሳት ይወገዳል። እዚህ በኋላ ስታነቡ መጽሐፉን ራሱ እሳት ይወርዳል፣ ጭስ ይወርዳል፣ መከራ ይወርዳል፣ ምድርን ያናውጣል። ለምን? የሚነቀለው መነቀል አሁን ባለቤቱ መጥቷል። በሉስኬ የርስቱ ባለቤት ስለመጣ በሉስኬ የሚነቀለው መነቀል ይጀምራል፣ የሚወገደው መወገድ ይጀምራል። በሉስኬ በሉ በደንብ በደንብ የገባው ሰው የርስቱ ባለቤት ስለመጣ በሉ እስኪ። አሁን ቅድም ያልኳችሁ ማለት ነው ባለቤት አቶ ባለቤቱ ሙቶ ይሁን ታስሮ ይሁን ምን ብሎ ይሁን ባዶ የሆነው ቦታ ባለቤት ሲመጣ መጀመሪያ የሚያደርገው ነገር ምንድን ነው ብትሉ፣ በዛ ጊዜ የበቀለውን ነገር ሁሉ ምን ያደርገዋል? ይጠራርገዋል። አሁን ማተሙ ከተፈታ በኋላ ምድር ላይ እሳት ሲወርድ፣ መቅሰፍ ሲወርድ፣ ሞት ሲመጣ ታያላችሁ። ምክንያቱም የተተከለው እየተነቀለ ዲያብሎስ የተከለው የሰው ምኞት የተከለው በእግዚአብሔር ርስት ላይ የተተከለው ባለቤቱ ስለመጣ አሁን ማህተሙ ከተፈታ በኋላ ከዛ በኋላ በእሳት የሚወገደው በእሳት፣ በመቅሰፍት የሚወገደው በመቅሰፍት፣ በረሃብ የሚወገደው በረሃብ፣ በነጎድጓድ የሚወገደው በነጎድጓድ። ለምን? አሁን ባለቤቱ መጥቷል። በደሙ የራሱ ያደረገ ኢየሱስ እኔን ብቻ አይደለም የተቤዠው፣ ርስቴን ሁሉ ተቤዥቶታል።
ፍጻሜን ሁሉ ተበጅቶታል። ዓለምን ሁሉ ተበጅቶብታል። እኔን የምኖርበትን አገር በደሙ ተበጅቶታል። ጌታ ስሙ አሁን ባለቤት መጣ። አለ ባለቤት ተባለ። የዚህ ባለቤት የዩኒቨርስ ባለቤት፣ የሚመጣው ዓለም ባለቤት አለ። መብት ያለው አለ፣ ስልጣን ያለው አለ፣ ኃይል ያለው አለ። አሁን አታልቅሳይ ዞ የዚህ ዓለም ፍጻሜ እንቆቅልሽ አይደለም። ከዚህ በኋላ ባለቤቱ መጥቷል። ኢየሱስ እንዲህ አለ፣ ከሙታን ከተነሳ በኋላ እነሆ ስልጣን በሰማይ እና በምድር ለኔ ተሰጠኝ፣ እንግዲህ ሂዱ አለ። ጌታ ስሙ ይባረክ። ከዚህ በኋላ ባለቤት አለ። የዓለም ታሪክ ባለቤት አለ። ዲያብሎስ አይደለም ዓለምን የሚያሽከረክረው። አጋንንት አይደለም ዓለምን የሚያሽከረክረው። እየነቀለ እየተከለ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። የዓለም ታሪክ ባለቤት እሱ ነው። የወደደውን ሊያደርግ ሙቷልና ታርዷልና መብት ያገኘ የእግዚአብሔር ልጅ ኢየሱስ ነው። በዓለም ላይ ሥልጣን ያለው የለም። የዓለምን ታሪክ አቅጣጫ ማስቀየር የሚችል አንዳች ኃይል የለም። አንዳች ኃይል የለም። አሁን የተገባው ተገኝቷል። ዓለምን ወደሚወደው ኑር ያለውን የሚያኖር ተነቀል ያለውን ከርስቱ ላይ የሚነቀ ተገኘ። ጌታ ስሙ ይባል። ርስታችን አጽድቶ ያስረክበናል። ርስታችን አስውቦ ያስረክበናል። አጥየውላችሁ ወገኖቼ፣ በዓለም ላይ መከራ ስቃይ ሲመጣ አትስጉ። የተጻፈ ነው። ማህተሙ እሱ ነው። ሲከፈት ባለቤቱ እኮ ነው። ቤቱን ሲከፍተው ቆሻሻውን አስወገደው ማለት ነው። የማይረባውን አስወገደው። ገና በታላቅ ትኩሳት ያስወግደዋል። ሰይጣን የተከለው አብ ያልተከለውን ሁሉ በእኛ ጀመረ። የፍጥረቱ በኩራት ስለሆንን እኛን ሲያድነን አብ ያልተከለውን ነቀለው አደለ? አወጣው አደለ? ከዩኒቨርስ ላይ ማህተሙ ሲፈታ እሱን ነው እያደረገ ያለው። እንደገና ሸክ አደርጋለሁ አለ እግዚአብሔር። እንደገና ደግሜ ሰማይና ምድርን አናውጣለሁ። እንደገና ደግሜ ሰማይና ምድርን አናውጣለሁ። የማናውጠው ጸንተው መኖር የሚገባቸው የኔ የሆኑ ዘላለማዊ የሆኑ ጸንተው እንዲኖሩ፣ ጸንተው መኖር የማይገባቸው የሰው ምኞት የወለደው አጋንንት የወለደው ዲያብሎስ የወለደው እርሱ ይጠፋ ዘንድ እኔ ሰማይና ምድርን ደግሜ አናውጣለሁ። ገና ምድር ይናወጣል። ገና ምድር ይናወጣል። ምክንያቱም እግዚአብሔር አስቀድሞ የወሰነው በሰማይና በምድር ያለው በሰው ልጅ ይመራ ዘንድ ነው። የሚመጣውን ዘመን ለመላእክት ያስገዛው። አሁን አለቆች ምን እንደሚሆኑ ልንገራችሁ። ጌታን ተቀበሉ ያልተቀበላችሁ ሰዎች ከዚህ ትጎላላችሁ። ኢትስ ኖት አባውት የሆነ ሪሊጅን አይደለም። የሆነ ግን ትልቅ ተስፋ ከፊታችን ኢየሱስ የሞተለት ማለት ነው። መጨረሻ እኮ ምን እንደሚሆን ታውቃላችሁ? መጨረሻ አሁን አክሊላቸውን አወረዱ ይላል። አክሊል እኮ ስልጣን ነው። እንዲያውም ብዙ መጽሐፍ ቅዱስ አዋቂዎች እነዚህ 24ቱ ሽማግሌዎች ማለት በዓለማት ላይ ያው ስልጣን ያላቸው ናቸው። መላእክትም አለቆች ስልጣናት የሚባሉት በውሃው ላይ፣ በአየሩ ላይ፣ በምኑ ላይ፣ በሁሉ ፍጥረት ላይ የተሾሙ አሉ። ያኔ ግን ጌታ ስሙ ይባረክ፣ ሹመት ሁሉ ተላልፎ ለሰው ልጅ ይሰጣል። በፍጥረቱ ላይ አስተዳዳሪና መሪ እንድትሆን አይ አልገባችሁ፣ አይገባችሁ አይመስለኝም። የሚመጣውን ዘመን ለመላእክት ምን አላደረገውም ነው የሚለው። ስለዚህ አሁን ጊዜያዊ ስልጣን ነው ያላቸው። የሚመጣው ዘመን ላይ በክርስቶስ የሆንክ ከክርስቶስ ጋር የምትነግስ አንተ፣ ክርስቶስ ያኔ ገዢ ሲሆን አንተ ደግሞ ከነሱ ስልጣንን ትረከብና ገዢ ትሆናለህ። የሚመጣው ዘመን ኦፊስ በአጠቃላይ ያንተ ነው ብራዘር፣ የማትሻርበት በቃ አንተ የሆነ ዓለም ገዢ፣ አንተ የሆነ ፍጥረት ዓለም ገዢ፣ ያችኛዋ የሆነ ፍጥረት ዓለም ገዢ። በሰማይና በምድር ያለው በክርስቶስ ኢየሱስ እንዲጠቀለል የአባት ፈቃድ ነው። ክርስቶስ ደግሞ ሰው ነው ማለት በሰው እንዲጠቀለል ማለት ነው።
ክርስቶስ የሰው ራስ ነው። አሜን። የኔ የናንተ ራስ ነው። አሜን። በርሱ ቤተሰብ እንዲጠቀለል። አሜን። በርሱ ወገን እንዲጠቀለል። በመላእክት ወገን አይደለም፣ በክርስቶስ ወገን እንዲገዛ። ያ ሁሉ የሚመጣው ዓለም በክርስቶስ እንዲጠቀለል የአባት ፈቃድ መሆኑን አለ ጳውሎስ ገልጦልናል። ዛሬ አንድ ሰው ይገለጥለት ነው ማለት እርቴ በቃ ገልጦልናል አለ። በኋለኛው ዘመን ሊደረግ ያለው የፈቃዱ ምክር ምን እንደሆነ በርቶልናል አለ። ያ የፈቃዱ ምክር ምንድነው? በክርስቶስ ኢየሱስ በሰማይ ያለው። አሁን ለዛ ደግሞ ምን አደረገ? ቆላሲስ ላይ ላምብ ብላችሁ እንደቆማችሁ እንደውም በቃ አትቀመጡ እንደውም ልጨርስ በዚሁ። ክብር ለጌታ ይሁን። ሁሉ በርሱ በሉ እስኪ። ሁሉ ለርሱ የሆነ በቃ የሱ ያልሆነ ሁሉ ይወገዳል። አሁን እግዚአብሔር በክርስቶስ የቤዛነት ሥራ ሁሉን ደግሞ የማን አደረገው? የኛ አደረገው። እኛ በርሱ ሆነን እርሱ የኛ ሆነ። ጌታ ቆላሲስ ምዕራፍ ሁለት ላይ አንድ ላይ ላንብብላችሁ እንደዚህ ይላል። ጌታ ስሙ ይባረክ። እርሱ የማይታይ አምላክ ምሳሌ ነው። ኦኬ ወረድ ብዬ ላንብብላችሁ ከጊዜ አንጻር። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ባለቤት ነው። ግን በአዳም ምክንያት ሉዝ አደረገ። በኋላ መጥቶ ደሙን አፈሰሰ። እንደታረደ በግ ቆሞ አየሁት አለ። ክሌም ያደረገው እንደታረደ በግ ሆኖ እንጂ እንደፈጣሪ ሆኖ አይደለም። ጌታ ስሙ ይባረክ። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም እዚህ ላይ ነው የመጣሁበት። በመስቀሉ ደም ሰላም አድርጎ በሉ እስኪ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ። አይገርማችሁም? ይሄ ነው እኮ ፈቅዶሃልና። በመስቀሉ ሰላም ያደረገው በሰማይና በምድር ያሉትን ለራሱ ምን እንዲያደርግ ነው? ሊያስታርቅ ነው። አንድ ቤተሰብ ሊያደርግ ነው በምድርና በምን ያሉትን። ስለዚህ መስቀሉ ሚስጥሩ ምንድነው? ሰማይና ምድርን ምን ማድረግ ነው? ማስታረቅ ነው። እግዚአብሔርና ሰውን ምን ማድረግ ነው? ማስታረቅ ነው። ማለት አንድ ማድረግ ማለት ነው። አንድ ማድረግ፣ እግዚአብሔርና ሰውን አንድ ማድረግ። ክርስቶስ ማን ነው ብትሉ እግዚአብሔርና ሰው አንድ ማለት ነው። ክርስቶስ ማለት እግዚአብሔርም ሰው ነው። ፍጹም ሰው ነው ክርስቶስ፣ ፍጹም እግዚአብሔር ነው። ስለዚህ ክርስቶስ ማለት የእግዚአብሔርና የሰው አንድነት ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ማን ነው ሲባል በመስቀሉ ሰላም አድርጎ ሰውንና እግዚአብሔርን ስንት አደረገ? አንድ አደረገ። የእግዚአብሔር ሐሳብ ምንድን ነው ብትሉ ሰውና እግዚአብሔር አንድ ሆነው ሰማይና ምድር በአንድ መጠቅለል። አንድ ቤተሰብ። ስንት ቤተሰብ? አንድ ቤተሰብ። አንድ ቤተሰብ፣ የእግዚአብሔር ቤተሰብ። ከዛ መጨረሻ የሚመጣውን ዓለም የሚገዛው መልአክ ሳይሆን የትኛው ቤተሰብ ነው? ይሄ ቤተሰብ ነው የሚገዛው። ሮያል ፋሚሊ ይባላል። የንጉስ ቤተሰብ ይባላል። ጌታ ስሙ ይባላል። ሮያል ፋሚሊ ይባላል። ጌታ ስሙ የተባረከ ይሁን። እስኪ በሉ የንጉስ ቤተሰብ ነኝ በሉ እስኪ። ሃሌሉያ በሉ እስኪ እንደገና። ማለት we are princes and queens ማለት ነው። እየሰማችሁ ነው? በርስቱ ላይ ሾሞናል። የክርስቶስ እኮ ነው ይሄ ሁሉ። የማን ነበረ? የክርስቶስ ነበረ። ግን አዳም ወደቀ። ሲወድ ክርስቶስ መጣ፣ ሰው ሆነ። ክሌም ለማን? እንደገና ለመውሰድ ማለት ነው። ሰው ሲሆን እኛ ሰው ስለሆነ አብረን ከክርስቶስ ጋር የዚህ ክብር ወራሽ ሆነ። የዚህ ክብር ወራሽ ሆነ። ሰው አምላክ ሰው ሲሆን ከሰው ጋር አንድ ሲሆን እኛም ሰው ሆነን በመገኘታችን ምክንያት ከአምላክ ጋር ስንት ሆነን? ምን እናርግ እንግዲህ? ሰው ሆነን ተገኘ። በቃ በቃ አምላክ ሰው ሆነ። አምላክ ሰው ሆነ። ሰውን ከሰውነት ተራ አወጣው፣ ሰው በመሆን ማለት ነው። ከዛ ይሄ አምላክ ሰው የሆነው ሰው ሆነና ሄዶ ሁሉን ለራሱ ክሌም ሲያደርግ
ምን ታደርጋላችሁ? እናንተም ሰው ናችሁ፣ እናንተም የሱ ዘር ናችሁ፣ እናንተም የሱ ባይ ዲፎልት እናንተም እሱ የሆነውን ሆናችሁ ማለት ነው። ምንም የምታደርጉት ነገር አይደለም። እንደው ሰው ጥያቄ ከጠየቃችሁ ልረዳህ አልችልም በሉት። እኔ ራሴን አላደረኩ እሱ አደረገኝ። ልረዳህ አልችልም ብራዘር። እንደው ምን ሆነ ነው እንዲህ የምትለው ካላችሁ እኔ ልረዳህ አልችል። አንድ የእግዚአብሔር ሰው ምን አለ? እሱ አለኝ እኔ እሺ ብዬ ተቀበልኩ። ምን ላርግ አለ። አሜን ነው ወይ? እስኪ በሉ እሱ አለኝ በሉ እስኪ። እኔም እሺ አልኩኝ። ምን ሁን ላድርግ በሉ። በቃ በቃ እሱ መጣ ልጄ ነህ አለኝ። እኔም አሜን ብዬ ተቀበልኩኝ። የእሱ ልጅ ሆኜ ተገኘው። ምን አምጣ ነው የምትሉኝ? እኔ ራሴን አላረኩትም። ክብር ለጌታ ይሁን። አሜን። ላንብበውና ልጨርስ። ጌታ ስሙ ይባረክ። አሜን። ኢየሱስ እንወደዋለን። አሜን። ቀላቀለን። ጌታ ስሙ ይባረክ። አሜን። ቀላቀለን ወደ ራሱ። አሜን። ጨመረን ወደ ራሱ። አሜን። ኤፌሶን ምዕራፍ 1 ቁጥር 14 ላይ በዚህ የእውነት ወንጌል አምናችሁ እናንተ ደግሞ ወደ ክርስቶስ ተጨመራችሁ ይላል። አሜን። በወንጌል ወደ ክርስቶስ ተጨመረን። ጌታ ስሙ ይባረክ። አሜን። ድሮ ሰዎች እነ ሩት በአይሁዳውያን ስርዓትና መንገድ ሲያምኑ ተቀላቅለዋል። እኛ በክርስቶስ ስናምን ከክርስቶስ ጋር ተቀላቀለ። ይሄ የጣፈጣችሁ ሰዎች ተባርካችኋል። ይሄን ያጣችሁ ሰዎች ነው የምታሳዝኑ። ኦኬ ስሙ። ሃሌሉያ። መጽሐፉን በወሰደ ጊዜ አራቱን እንስሶችና 24ቱ ሽማግሌዎች እግዚአብሔር በፈጠረ ጊዜ ተፈጥረሃል ፈጥረሃል አድርገሃል እንደ እንደፈቃድ ሆኗል ብለው ሲዘምሩ የነበሩ አሁን መዝሙራቸው ተቀየረ። ቅኔ ተቀየረ። እኔ አንድ ጊዜ ብዙ ጊዜ ሳስተምር ነው ጥሩ ነው አንዳንድ ጊዜ አምላካችን እግዚአብሔር የፍጥረት ሁሉ ጌታና አምላክ መሆኑን ስለሚያስታውሰን የፍጥረት ሁሉ ገዢ መሆኑን ዲክሌር እናደርጋለን። ግን ስንጸልይ ግን ብዙ ሴንስ አይሰጠኝም። ምክንያቱም አሁን there is a new relationship ከሱ ጋር አዲስ ዝምድና። እሱ ፈጣሪያችን እኛ ፍጡራን ብቻ ሳንሆን እሱ አባታችን እኛ ልጆቹ ሆነ። ስለዚህ ወደ እሱ ስንጮህ አባ አባት እንላለን። አሁን ግን የኛ ቋንቋ ብቻ አይደለም ተቀይሮ የምናየው። አሁን ግን የ24ቱ ሽማግሌዎች ቋንቋ ራሱ ተቀየረ። ፈጥረሃልና ሚለውን ትተው የድሮውን ቅኔ ትተውት ቅኔህን ቀይር ተባባሉ። በእናቻለስ ዝማሬህን ቀይረው ተባባሉ። እንዴ ሰማይ ተቀይሮ ለምንድነው ምድር የማይቀየረው? ሰማይ እኮ ተቀይሯል። አሁን የታረደው በግ ክብርና ምስጋና ውዳሴ ኃይልም ስልጣንም ሊቀበል ይገባዋል እየተባለ አንተ ለምንድነው ሌላ ምዘምረው? አሁን እኮ መዝሙር በሰማይ እኔ በሰማይ ተቀይሯል ተቀይሯል። እንዲህ እያሉ አዲሱን ቅኔ ምን ይላሉ? አዲስ ቅኔ መጥቷል በሉ። የድሮው ቀርቶ ይባላል እኮ አዲስ ዘፈን መጥቶ ይባላል። አዲስ ዘፈን መጥቷል። ጌታ ስሙ ይባላል። አረ በሉ በደንብ የድሮ ቀርቶ አዲስ ቅኔ መጥቷል። አባቶቻችን እንደ ፈጣሪ አዩት፣ እንደ ፈጣሪ እንደ እስራኤል አምላክ አዩት። እኛ ግን አይናችን ተከፈተ። በሰማይና በምድር ያለውን የጠቀለለ አንድ ቤዛ ታየን። ጌታ ስሙ ይባ ባለቤት በደሙ በመፍጠር ብቻ አይደለም ሲወሰድበት በደሙ የራሱ እያደረገ ራይት ያለው አቢሊቲ ያለው የተገባውና ችሎታ ያለው አትፍራ። ከይሁዳ ነገድ የሆነው አንበሳ አሸንፏል። ይሄ አቢሊቲ ነው። እንደገና ደሙን አፍስሷል። ይሄ ወርዝ ነው። ስለዚህ በቃ በኃይልም በሉ እስኪ ከኔ ጋር በመብትም የተገባው መጥቶ መዝሙር ተቀይሯል። ሃሌሉያ! መዝሙር ተቀይሯል። መዝሙሬ ተቀይሯል። ስሙ ይባረክ። ስሙ ይባረክ። መጽሐፉን በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት
ወደቁ ያንዳንዳቸውን በገናና የቅዱሳን ጸሎት የሆነ ጣን የሞላበትን የወርቅ ዕቃ ያዙ። ምዕራፍ 4 ላይ ይሄን ነበርም። አሁን አዲስ ነገር መጣ። መጽሐፉን ተወስ ዘንድ ማተሞችን ትፈታ ዘንድ ይገባሃል፣ ታርዳሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው። በምድርም ላይ ይነግሳሉ። በምድርም ላይ ምን ይላሉ? አበቃ የኮነ ህልሙ። በምድርም ላይ the new earth ማለት ይሄ ምድር ማለት አይደለም። ያ አረሙ የተነቀለው ቆሻሻው የተወገደው ባለቤቱ መጥቶ ያስተካከለው እሱ ማለት ነው። በምድርም ላይ ምን ይላሉ? ይነግሳሉ ይያሉ አዲሱን ቅኔ ይዘምራሉ። የትኛውን ቅኔ? አዲስ ቅኔ። አየውም በዙፋኑም በእንስሶቹም በሽማግሌዎች ዙሪያ የብዙ የመላእክት ድምጽ ሰማው። ቁጥራቸውም ይሄ ምዕራፍ 4 ላይ እንደዚህ ነበር። ቁጥራቸውም አላፋት ጊዜ አላፋትና ሺ ጊዜ ሺ ነበር። በታላቅ ድምጽ አሁንም ፈጥረሃልና አይደለም፣ አሁንም ባንተ ፈቃድ ተፈጥረዋልና አይደለም፣ አሁን እንደዛ አይደለም። የታረደው በግ ኃይልና ባለጠግነት ጥበብ ብርታት ሊቀበል በረከት ሊቀበል ይገባዋል አሉ። በሰማይና በምድር ከምድር በታች በባህር ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ፈጣሪ አይደለም ይለው ለተቀመጠው ለበጉ ይሁን። ለምኑ ይሁን? ከመፍጠር ባለቤትነት በቤዛነት ባለቤት ሆነ። ጌታ ስሙ ይባል። በቤዛነቱ ምክንያት ባለቤት የሆነበት የተወደሰበት ነገር ይኸውላችሁ። እግዚአብሔር በፈጣሪነቱ ባለቤት የሆነበት ነገር እኛ ምንም መብት የለንም፣ ክሌም የለንም፣ ድርሻም የለንም። ኢየሱስ ግን በቤዛነቱ የራሱ ካረገው በኋላ ግን አንድ ሰው አይኑ ይከፈትልን። ይኸውላችሁ እግዚአብሔር በመፍጠር የራሱ ይሆናል፣ በማንነቱ የራሱ ይሆናል። የእግዚአብሔር ህይወት በማንነቱ የራሱ ነው። ፍጥረት እሱ በመፍጠሩ የራሱ ነው። መብቱ የለንም ክሌም ማድረግ። ኢየሱስ ግን ሰው ሆነ። እንደ ሰው መብት አገኘ። ሁለት መብት ነው ያገኘው። አንደኛ ከሙታን ሲነሳ የእግዚአብሔርን ህይወት በቤዛነት አገኘ። እየሰማችሁ ነው? የእግዚአብሔር ህይወት፣ የእግዚአብሔር መለኮታዊ ባህሪ፣ ማንነት፣ እሱን ጽድቅ፣ ቅድስና ሁሉ ኢየሱስ ክርስቶስ በቤዛነት ለሰው እንደገና ያገኘው ነው። ለሰው የተገኘ ነው። ከዛ ቀጥሎ ደግሞ ይሄን አሁን ማወራችሁ መንግስትና ርስት ሁሉ ኢየሱስ ክርስቶስ በሰውነቱ ነው የወረሰው። በሰውነቱ የወረሰው ማንኛውም ነገር ብራዘር ያንተ ነው። ሲስተር ያንቺ ነው። እሱ ጠቅላላ ጎናችሁ ያለውን በል ኢየሱስ ክርስቶስ በል። ሰው ከሆነ በኋላ የሆነውም ያለውም የሚኖረውም ነገር ሁሉ ያንተ ነው ተባባሉ። ያንቺ ነው ተባባሉ። you are included ተጨምረሃል። አንተ ተጨምረሻል። አንቺ አበቃ። ወይኔ ዘማሪ ቢሆን እኔ ቀላቀለኝ ብዬ ነበር መዘምረው። እናንተ ዘምሩት። እኔ ቀላቀለኝ ብዬ ነበር መዘምረው። ከኢየሱስ ጋር ቀላቀለኝ። ያለው የሆነው ሁሉ ነገር በቃ ሰው ሲሆን እኔን ሆነ። ከሙታን ሲነሳ ደግሞ እኔ እሱን እንደሆነ በቃ ነው። ዛሬ በቃ ይሄ ከገባችሁ ከዚህ በኋላ ሌላ የምትፈልጉ ከሆነ አልበራላችሁ ማለት ነው። ሌላ የሚያስለቅሳችሁ ከሆነ፣ ሌላ የሚያሳዝናችሁ ከሆነ፣ ሌላ ፍለጋ ካላችሁ፣ ሌላ የከበረ ነገር ካላችሁ በቃ ሁሉ ለእናንተ ተይዞላችኋል። የሚመጣው ዘመን ስሙ ይባረክ። ትንሽ ብርሃን መጥቷል ዛሬ። ጌታን ምን ወደው በዚህ ምድር ስለተመቸን አይደለም። እና አንድ ቀን እንዲመቻቸው አጠብቁ። በዚህ ምድር ሳላችሁ መከራ አለባችሁ ብሎ ራሱ ቁርጡን ነግሮናል። ግን አይዟችሁ አለ። ጌታ ስሙ ይባረክ። ስለዚህ ከእናንተ የተሻለ በዚህ ምድር የተሻለ ቤት፣ የተሻለ መኪና፣ የተሻለ ነገር ስላለኝ አይደለም ኢየሱስ ክርስቶስን በደስታ የማመልከው። እየሰማችሁ ነው? ገብቶኝ ነው። ታይቶኝ ነው። እናንተም ገብቷችሁ ነው። የሆኑ ሰዎች የሆነ ቦታ ናቸው። አሁን እናንተ እዚህ ያላችሁት
ጌታ ስሙ ይባረክ። እኔ ዛሬ ሁላችን ቆምና እንጸልያለን። ምናልባት ያልቆማችሁ ሰዎች ካላችሁ ከታመማችሁ በቀር መቆም አትችሉ። ክብር ለስሙ ይሁን። ደስ የሚል ተረት አይደለም እየነገርኳችሁ ያለው። ደስ የሚል ተረት አይደለም እያወራኋችሁ ያለው። ለምንድን ነው እዚህ ያለን ሁሉ ብዙዎቻችን በደስታ ይዘለን ነው? ስለቀመስነው ነው። መጽሐፍ ቅዱስ በዕብራውያን መጽሐፍ ላይ የሚመጣውን ዓለም ኃይል የቀመሱትን ይላል። እግዚአብሔር የመንፈሱን መያዣ ስለሰጠን ጥቂት ስለቀመስነው ብዙን አመንን። ጌታ ስሙ እንጂ እየተታለልን እየተሸወድን አይደለም እየጮህን ያለ ነው። እዚህ የሚጮህ ሰው ሁሉ ምክንያቱ ምንድነው? ትንሹን ስለቀመሰ ሙላቱ ምንን ሊሆን እንደሚችል ስለታየው ነው። የሚመጣውን ዘመን ኃይል ቀምሰናል። ጌታ ስሙ። ስለዚህ ተረት አይደለም እናወራው። ቢሆን የሚል ምናባዊ ነገር ሳይሆን እያወራን ያለ ነው። ይሄን ኢየሱስን ባመነው ጊዜ የርስቱ መያዣ የሆነውን መንፈስ ቅዱስን ሰጥቶናል። የዚህ ርስት አሁን ያወራነው ርስት መያዣ እኛ ጋር አለ። ቀብዱ እኛ ጋር አለ። እኛ ጋር ጌታ ስሙ። ሙላቱን ነው አሁን ያወራነው። ሙላቱ እንደሚሆን እንዴት እርግጠኛ ሆነን? ቀብድ ሰጥቶናል። መያዣ፣ የርስቱን መያዣ መንፈሱን ሰጥቶናል። ለዛ ነው የምናወራው። ስለዚህ ወገኖቼ ለምናችኋለሁ፣ የዚህ የርስቱ መያዣ ቀብድ የሆነ መንፈስ ቅዱስ በውስጣችሁ የሌለ እና እርግጠኛ ያልሆናችሁ በጣም ቀላል ነው። ጌታ ኢየሱስን ተቀበሉ፣ መንፈስ ቅዱስ ወደ እናንተ ይመጣል። ልክ እኛ በዚህ ምድር ከምናየው በላይ እውን ሆኖ እየተደሰትን እንዳለ ነው እናንተ መደሰት ትችላላችሁ። ጌታ ስሙ ይባረክ። ያ ነው ሚስጥሩ። የርስቱን መያዣ ሰጥቶናል። የሚመጣውን ዘመን ኃይል ጥቂት በጥቂት እየቀመስነው ነው። ጌታ ደግሞ ምን አለ? ይሄ ቅምሻ ነው ዋናውን። መጽሐፍ ቅዱስ ምን ይላል? የምድሪቱን ፍሬ ቀመሱ ይላል። ሄደው በተሸክመው የምድሪቱን ፍሬ አመጡ። ምድሪቱ እንደዚህ እሱን ጌታ አሳይቶናል። ልክ እንዳሆነ በመንፈስ ቅዱስ ጌታ ስሙ ይባረክ። ስለዚህ ወያ ሹ መጽሐፉ ያለው እውነት እንደሆነ በእኛ ባሳደረው በመንፈስ ቅዱስ እርግጠኛ ሆነናል። አሁን በውስጣችን በፈሰሰው ደስታ፣ ሰላም በምንኖረው በኃጢአትና በዲያብሎስ ላይ በሰጠን ድል ህይወት እርግጠኛ ሆነናል። ጌታ ስሙ የተባረከ ይሁን። ለአሁን የሆነው ነገር እውነት ሆኖ ስላገኘ ነው፣ ያኛውም እውነት እንደሆነ እርግጠኛ ሆነናል። ስለዚህ እለምናችኋለሁ፣ ከዚህ ድል አታምልጡ። እኔ ዛሬ ከእናንተ ጋር አብሬ መጸለይ እፈልጋለሁ እና ይሄ ደስታ ይሄ ዘላለም ህይወት የኔ ህይወት እንዲሆን እኔም ፍላጎቴ እግዚአብሔር ነው። ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ወገኖች እጸልይላችኋለሁ። ሌሎቻችሁ ደግሞ እንደዚህ አይነት ሰዎችን እየያዛችሁ ነው፣ ንገሯቸው ለወዳጆቻችሁ። ስትመጡ ብቻችሁን አትምጡ። አንድ ሰው ይሄ ሚስጥር ይብራለት። የሃይማኖት ውጊያውን እንተወውና ይሄ ሚስጥር አንድ ሰው ይብራለት። ብቻችሁን ቤተክርስቲያን አትምጡ። የሆነ ሰው ጋብዙ፣ ግብዣ ጋብዙት። በቃ እንደ ትልቅ ራት ግብዣ ጋብዙት፣ ይምጣ። ጌታ ኢየሱስን ንገሩት። ይህን የህይወት ተስፋ ንገሩት። እናንተም ተስፋ እንዳለው ሰው ኑሩ፣ ሰው የሚቀናበት አይነት ማለት ነው። ከዛ ሰዎችን ጋብዙ፣ ይምጡ ሰዎች። ቀሪ ዘመናችን በዛ እናሳልፈው። አሜን። ስለዚህ እንጸልያለን። አሁን እዚህ ያላችሁ ካላችሁ ጌታ ኢየሱስ ክርስቶስን ወደ ህይወታችሁ ጋብዛችሁ ከእግዚአብሔር ጋር መታረቅ እና በሰማይ ካለው የእግዚአብሔር ቤተሰብ ጋር አንድ መሆን የምትፈልጉ ኪዳናችሁን ከጌታ ጋር የገባችሁትን አፍርሳችሁ ደግሞ ወደ ዓለም ሄዳችሁም የነበራችሁ ካላችሁ ማደስ የምትፈልጉ ካላችሁ እኔ አሁን እጸልይላችኋለሁ። ለሌላ ሰው ከመጸለይ በፊት ለእናንተ መጀመሪያ ጸልያለሁ። ወደዚህ ኑና አብረናችሁ እንጸልያለን። ሌሎቻችሁ ጸልዩ፣ እግዚአብሔር የልቦና አይናችሁን እንዲከፍት። ከዚህ በኋላ አስቡት፣ አሁን ሳወራው እንኳን ሞቃችኋል አደለ? የበለጠ ደግሞ በመንፈስ ቅዱስ ከዚህ የበለጠ ቢበራላችሁ ሌላ ሰው ነው የምትሆኑት። ስለዚህ ጸልዩ። ጌታ ሆይ በሉት፣ የልቦና አይኔ ይብራ በሉት። እየመጣችሁ ያላችሁ ጌታ ይባርካችሁ። ሌሎችም ኑ፣ ወደዚህ ኑ። ልክ እንደነዚህ ወገኖች ተባረኩ፣ አሳልፏቸው። ፈጠን አድርጋችሁ ትልቅ ውሳኔ ነው። እግዚአብሔር በየትኛውም የእድሜ ዘመናችን ይጠራናል። እኔም በልጅነት ይጠርቷል፣ እናንተን ደግሞ ዛሬ እየጠራ ነው። ጌታ ይባርካችሁ። ሌሎችም ኑ። ይሄ ወደሚወደን ጌታ ነው የምንመጣው።
ወደሚወደን ጌታ ነው የምንመጣው። ይሄን ክብር ወዳዘጋጀልን ጌታ ነው የምንመጣው። ይሄን ክብር ወዳዘጋጀልን ጌታ ነው የምንመጣው። ተባረኩ። ኑ ኑ። ሌሎቻችሁ ጸልዩ ፕሊስ። ለራሳችሁ ሰው የምታዩበት ምስጢር አይገባኝም። ለራሳችሁ ጸልዩ። ተውት ተውት። ደስ ብሎት ነው በቃ ተስፋው ታይቶት ከጮኸ ይጮህ። ተውት በቃ ጌታ ይመስል። አሜን። ሌሎች ኑ። ምን ያርገው በቃ ምን ያርገው በቃ ምን ያርገው። ጌታ ስሙ ይባል። አሜን። ወይ ለምን እንደዚህ ነው የሚያደርገኝ እኮ። አሜን። ብራዘር ደስ ብሎ ነው። አሜን። እንባውን ይ ደስ ብሏል። መናገር አይችልም። ሃሌሉያ። ይሄ እኮ ነው ይሄ እርቦን ይባላል። የዛን ርስ እርቦን ያገኘ ሰው ነው። ወገኖቼ ሌሎች ኑ ወደዚህ ያሳልፏቸው። እዛኛው አዳራሽ ያላችሁ ኑ፣ ከዚህ የርስት ክብር ባለ ጠግነት ተካፋይ ሁኑ። ክርስቶስ ከሰማይ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው እኛ እንዲህ አይነት የርስት ክብር ተካፋይ እንድንሆን ነው። ስለዚህ ኑና ተካፋይ ሁኑ። ኢየሱስ ዛሬ በእኔ አድሮ ነው የሚጠይቃችሁ ሊያከብራችሁ። ከኔ ጋር ኑና ንገሱ፣ ከኔ ጋር ኑና በህይወት ኑሩ እያለ ነው ጌታ ኢየሱስ። ስለዚህ አትፈሩ፣ አትፍሩ። ተባረክ ወንድሜ፣ አትፍሩ። ሰው ለጨለማ፣ ለጫት፣ ለዝሙት፣ ለርኩሰት እንኳን ጓደኛ ጋብዞት ይሄዶ ራሱን ይሰጣል። ይሄ ግን ለዘላለም ህይወት ነው፣ ለዘላለም ደስታ ነው፣ ለዘላለም ክብር ነው። ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። ገና ከዚህ በኋላ ስትኖሩ እየተገረማችሁ የምትኖሩለት ውሳኔ ነው። የዛሬ ውሳኔ የምትጸጸቱበት ውሳኔ አይደለም። ስለዚህ ወደዚህ ነው አሳልፏቸው፣ እርዷቸው። ሁሉንም የሚመጡትን ሰዎች እርዷቸው። ኑ ወደዚህ። ሳይመሽብን ህይወታችን በእኛ እጅ አይደለም። ጌታ እድል ሰጥቶ እየተናገረን ነው። እኔ የሚሰብክልኝ ስላልነበረ መጥቶ በልቤ ያወራኝ። ያኔ ጴንጤ የለም በእኔ አካባቢ። አሁን ግን የሚሰብኩልን ሰዎች ልኮልናል። ለምንድን ነው እግዚአብሔር እንደዚህ እንድንሰማ ያደረገው? ስለሚወደን እየጠራን ነው ወደ ራሱ። ነይ ልጄ፣ ና ልጄ፣ እፈልግሃለሁ፣ የዘላለም ህይወት እንዲኖር እፈልጋለሁ እያለ ነው። ይሄን ርስት እንድትካፈል እፈልጋለሁ ከአብርሃም ጋር፣ ከይስሐቅ፣ ከያዕቆብ ጋር፣ ከቅድስት ድንግል ማርያም ጋር፣ ከቅዱሳን ሁሉ ጋር። እግዚአብሔር ስሙ ይባረክ። ስለዚህ ኑ ኑ። የመጨረሻ እድል እሰጣችኋለሁ ወገኖቼ፣ የመጨረሻ እድል እሰጣችኋለሁ ማለቴ በእኔ ሳይድ ማለቴ ነው። አሁን አብረን ልንጸልይ ስለሆነ ወደዚህ ኑ፣ አብረን ልንጸልይ። ዛሬ ኢየሱስ ክርስቶስ በሕይወታችሁ ጌታ ይሁን። ከይሁዳ ነገድ የሆነው አንበሳ ድል የነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ቤታችሁና ወደ ሕይወታችሁ ይግባ። ታሪካችሁ ይቀየራል፣ ሕይወታችሁ ይቀየራል። ዝም ብላችሁ ቸርች እየሄዳችሁ ያላችሁ ካላችሁ፣ ሁልጊዜ ስብከት እየሰማችሁ ያልወሰናችሁ ካላችሁ ዛሬ ወስኑ። እግዚአብሔር መቼም ከዚህ በላይ ወደ እናንተ ሊመጣላችሁ አይችልም። ስለዚህ ዛሬ ወስኑ። በኃጢአት የምትኖሩ መወሰን ያቃታችሁ፣ ቁርጥ ማድረግ ያቃታችሁ ለምን ትሳሳላችሁ? የምትጠፋውን ዓለም እያያችሁ አትሳሱ። ይህ ዓለም ሊጠፋ ተወስኖበታል፣ ባለቤቱ ግን ይመጣል። ጌታ ስሙ ይባረክ። ስለዚህ ኑ ወደዚህ፣ ኑ ኑ ወደዚህ። ንስሐ መግባት የምትፈልጉም ካላችሁ ኑ። ሃሌሉያ፣ ስሙ ይባረክ። ፋዘር እናመሰግንሃለን፣ አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ለእኛ ስላዘጋጀኸው ርስት እናመሰግንሃለን። እርሱ ከተማን ይዞላቸዋልና አምላካቸው ተብሎ ሊጠራ አያፍርባቸው። አዘጋጅቶልናል ወገኖቼ፣ የክብር ህይወት። ተባረከ ወንድሜ ነው። ምንም አትፈሩ፣ አይዟችሁ። ምንም ማለት አይደለም። ይኸው እኛ እኮ ምንም አይደለም። የተቀየረው ልባችን ተቀየረ፣ እይታችን ተቀየረ። ለዓለም ያለን እይታ፣ ለኃጢአት ያለን እይታ ተቀየረ። ከሞት ወደ ህይወት መሻገር ነው ይሄ። እግዚአብሔር ስሙ ይባረክ።
ሃሌሉያ ሃሌሉያ። አብረን እንጸልያለን ከወጡት ሰዎች ጋር። ሃሌሉያ። እዚህ የወጣችሁ ጌታ ይባርካችሁ። እድለኞች ናችሁ እናንተ ይሄን ወንጌል ሰምታችሁ ወስናችሁ ስለወጣችሁ። ያልሰሙ ብዙዎች አሉ እድል ያላገኙ። እናንተ ከዚህ በኋላ እድል ያላገኙ ልታዝኑ ይገባል። ይሄ ምስጢር ያልበራላችሁ ሃይማኖት የመሰላችሁ ሃይማኖት መቀየር የሚመስላችሁ ብዙዎች አሉ ወገኖቼ። እኛ ግን ሃይማኖት መቀየር አይደለም፣ ሃይማኖት ማትሽ ሃይማኖት አለ። ሊያድነን የመጣው ግን ስለኛ ራሱን መስዋዕት ያደረገው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጆቻችንን አንሳና አብረን ጸልይ። ጆቻችንን አንሳ። እግዚአብሔር አባት ሆይ እናመሰግናለን። አሜን። እዚህ ቆማችሁ ነው የምለውን አብራችሁ በማለት ከጌታ ጋር ቃል ኪዳን አድርጉ። ኢየሱስ ወደ እናንተ ህይወት እንዲመጣ ልጁን እንዲያደርጋችሁ ጋብዙት። እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ። አንተን ሳላውቅ የልቤን ፈቃድ እያደረኩ ስመላለስ ኖሬአለሁ። ዛሬ ግን ያስክልኝን የህይወት ተስፋ ተረድቼ ወደ አንተ መጥቻለሁ። እግዚአብሔር ሆይ ይቅር በለኝ፣ ኃጢአቴን ሁሉ ደምስስልኝ። በልጅ በኢየሱስ ደም ከኃጢአት ሁሉ አንጻኝ፣ ልጅ አድርገህ ተቀበለኝ። እግዚአብሔር አምላክ ሆይ የድንጋዩን ልብ ከኔ አውጣ፣ የስጋን ልብ ስጠኝ። እግዚአብሔር ሆይ ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። ጌታ ኢየሱስ የህይወቴ ጌታ አዳኝ አድርጌ ተቀብያለሁ። ላመልክህ ልከተልህ ቃል ገብቻለሁ። ሰይጣንን ስራውን ክጃለሁ። በቤተሰቤ ሲመለክ የኖረ ሲከበር የኖረ ማንኛውንም ክፉ አምልኮ ሁሉ ዛሬ ክጃለሁ። በጌታ በኢየሱስ ክርስቶስ ደም ከክፉ ጋር የገባሁትን ኪዳን አፍርሻለሁ በኢየሱስ ስም አሜን። ሃሌሉያ። My neck which room is
ይዞኛል ይዞኝ ከትከሻው መሃል አራለው ተሸክሞኝ በሰፊ ትግስቱ ዛሬ ይዞ ነገ አይልቀኝም ሂድ ብሎ አያባረኝ ተመችቶ ኑራለው በቤቱ ተሸክሞኝ በሰፊ ትግስቱ ለዘላለም ነው ለዘላለም ነው ለዘላለም ነው ምን ተሰምቶሽ ነው ለምን አለቀሽ ስፕራቱስ ጋር ወደኝ ነበር እሺ ራስ ተነስቼ ተናና ዛሬ ቸርች መጣፈልኝ አልሄድኩ እና እጄ እንደዚህ አይዞርም ነበር አሁን ምን ተሰማሽ? እዚ ጋ ተሰማሽ? እዛ ነው። በጌታ በኢየሱስ ስም ግጠም በኢየሱስ ስም ግጠም በጌታ በኢየሱስ ስም እሄ ተጨባጭ እግዚአብሔር ኃይል ነው ማለት you can feel it በሰውነታችሁ ማለት ነው። አይዞሽ እያያችሁ ነው የሚሆነው እያያችሁ ነው በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ተስተካከለ ክብር ለጌታ ይሁን እሄ ምንድነው ማይንድ ኦቨር ማተር አይደለም እንደዛ አይነት ሰዎች አሉ ማይንድ ኦቨር ማተር ብለው የሚሞክሩ ማለት ነው እሄ የኢየሱስ ክርስቶስ የትንሳኤ ኃይል ነው አሜን ማለትም በኢየሱስ ስም ብቻ መታንቀሳቀስት እንጂ በመናባችን በያየን ምናረገው ማይንድ ኦቨር ማተር አይደለም ጌታ እንደወደደ የሚሰራው ነው ክብር ለጌታ ይሁን እሱም ያረጋው ነው እኔ አይደለሁም ስለዚህ የሆነ ባምሯችን አሁን ኒው ኤጅ ሙቭመንት አለ እንደሱ አይደለም ይሄ የጌታ ኃይል ነው ክብር ለሱም ይሁን ፋዘር ታንክ ዩ አመሰግናለሁ በኢየሱስ ስም ህይወትሽ ተፈወሰ ይሁን እሺ ብቻ አይደለም በጌታ በኢየሱስ ስም ተፈወስ በጌታ በኢየሱስ ስም በኢየሱስ ስም ፋዘር ስም ብሩክ ይሁን ክብር ለጌታ ይሁን አሜን ራሱ ነው የሚንቀጠቀጠው ራሱ ነው የሚንቀጠቀጠው አንቺ አይደለሽም በራሱ ጊዜ ነው አሁን ምን ይሰማል እስኪ ለዘርግስኪ ዘርግስ እስኪ ማታረጊውን እስኪ አርጊ እንደዚህ አይልም ነበር አይ እዚህ ጋር አይደለም እዚች ጋር ማለት እሱ ምን ነበር እዚህ ጋር የሚሰማሽ ፍቺውሽ ክብር ለስሙ ይሁን አሜን ሃሌሉያ tonight I'll send it
መነሻይ ምንድነው ችግራቸው እናትሽ እንዴት እንዳልፍኩ እንትናትናይ አንተናስ ቀድሚ ሞታቴ ሚስጥሩ ይሄነው የስኬቴ አንተናስ ቀድሚ ታቀና ጎዳናይ እንዲታል ፈውነ በርብቻይን አንተ ታቀና ጎዳናይ ይዘምርልኝ ስም ፎስ እናገራለሁ መንፈሳዊ አሰራር አለ። እኛ አሁን ከጌታ ጋር አንድ የሆነበት የአይደንቲፊኬሽን ሚስጥር አለ። ለክ እንደዛው ወገኖቻችሁ እዚህ ባይኖሩ በሚጸደይበት ጊዜ ያው ሚስጥር ይሰራል። እነሱ ባሉበት ቦታ ምናልባት ሲጸለይ እናንተ የእነሱን ፔን ፊል ልታደረጉ ትችላላችሁ። እዚህ ሆናችሁ ማለት ታማችሁ ሳይሆን የእነሱን ህመም ለምን መፈወስ እነሱን የሚነካ የጌታ እጅ እናንተ እንዲነካ ያስፈልጋል። ቤተሰቦቻችሁን የያዛችሁ እንደዛ ነው። እነሱን ወክላችሁ እስከቆማችሁ ድረስ የእነሱን ሸክ በዛ ሰዓት ወደ እናንተ ሊመጣ ይችላል። ለእናቷ ነው እየጸለይኩ ያለው። እናቷ እዚህ የለም። ተነሽ ተነሽ አይዞሽ። ይችንጫይበት በጌታ በኢየሱስ ስም አንተ አታስተኛት። አዘር ስም ብሩክ ይሁን። ሽንጫይ ምንድነው የሚሰማሽ? እቴ አካፊን እስኪ እየተሰማሽ ያለው በጌታ በኢየሱስ ስም የፈውስ ኃይል ይለፋ። አሜን። በጌታ በኢየሱስ ስም የፈውስ በሽታ ይነሳ በጌታ በኢየሱስ ስም። አሜን አሜን። ሰይጣን የሚጠቀመው የክፉን ማለት እግዚአብሔር በመንፈሳዊ ዓለም ያስቀመጠውን ህግ ተጠቅሞ ነው ሰዎችን የሚያጠቃ። አሁን ድግምት፣ ጥንቆላ፣ አስማት በአጠቃላይ የሚሰሩት በመንፈሳዊ ህግ ነው። ማለት የተቀመጠ መንፈሳዊ ህግ አለ። ያን መንፈሳዊ ህግ ተጠቅሞ ሰዎችን ይጎዳል ማለት ነው። አግኝታችሁኛል? ለምሳሌ አንዱ ህግ የአይደንቲፊኬሽን ህግ ነው። ማለት የሪፕሬዘንቴሽን ህግ ማለት ነው። አንድ ነገር እንዲወክል ማድረግ ይቻላል። ከዛ የወከለው ነገር ላይ የሚሆነው ነገር ሁሉ ያኛው ላይ ይሆናል። ድግምት እንደዛ ነው የሚሰራው። ሌላም ነገር እንደዛ ነው የሚሰራው። ግን ወደ እግዚአብሔር ደግሞ ስትመጡ ኢየሱስ እኛን ወክሎ ተሰቀለ። እኛ አብረን ተሰቀልን። እኛን ወክሎ ተነሳ። እኛ አብረን ተነሳን። በሱ መገረፍ ቆስል እኛ ምን አለን? የውክልና ነው ይሄ። ሰይጣን ይሄን ህግ ነው ወስዶ ጥንቆላ አድርጎ የሚጠቀመው ሰውን ለመግደል ማለት ነው። አሁን በግር የመራመድ ህግ ነው፣ በስበት ህግ ነው የምንራመደው። ይህንኑ ተጠቅመን ብዙ ነገር እንደምንሰራው ሰይጣን ደግሞ መንፈሳዊ ዓለም ውስጥ ያሉትን እግዚአብሔር ያቋቋማቸውን ህጎች ለጥፋት፣ ለክፋት፣ ለመግደል፣ ለመስረቅ፣ ለመዝረፍ ይጠቀምበታል። እኛ ቸርች ስንመጣ ይሄን እንዳናደርግ ደግሞ ቸርች ትነግረናለች ማለት ይሄማ ጠንቋይ ሆን ካደል ይላቸዋል። አሁን እኔ ጠንቋይ በመድር ላይ እየሄደ ነው። እዚህ አካባቢ አንድ ሰው እየነበረ ፊት ለፊት እና በዚህ አስፋልት ሄደ። እኔ በዚህ አስፋልት መሄድ አልችልም ማለት ነው ጠንቋይ ስለሄደበት?
እና ብዙ ጊዜ ቸርች ላይ እንደሱ አይነት ችግር ነው ያለ። ይሄንማ ካረግን በውሃ ከተጸለየ በዘይት ከተጸለየ ይሄማ ጥንቆላ ነው ይላል ሰው። ጥንቆላ የሚጠቀመው እግዚአብሔር ያስቀመጠውን መንፈሳዊ ህግ ነው። ግን ምን አድርጎ አበላሽቶ ሰይጣን ህግ ማስቀመጥ አይችልም። ፍጥረትን የሚገዛ ህግ ማስቀመጥ አይችልም። ያን ማበላሸት ለክፋት መጠቀም ነው የሚችለው። እሷን የእናቷን ኤክስሬይ ነው እንትን ምንድነው ይዛ የመጣችው። ስለዚህ ለእናቷ ነው የጸለይኩት። እሷ ግን የምትሆነው ነው ይሁ ማለቴ ነው። በጌታ በኢየሱስ ስም እናትሽ የተፈወሱ ይሆኑ። በኢየሱስ ስም ይፈወሱ። አንድ አይነት ልብሳቸዋል ምላል በኢየሱስ ክርስቶስ ስም ጸጋ ይብዛልሽ። ጌታ በኢየሱስ ክርስቶስ ስለዚህ ለሰው በዚህ ዘይት መጸለይ ትችያለሽ ማለት ነው። በራሷ ዘይት ነው ይሄ። ይሄኛው ደግሞ የመነካካት ህግ ነው። በመንፈሳዊ ዓለም አንዱ የሚሰራው ህግ እሱ ነው። መነካካት point of contact ይፈልጋል ስፒሪቹዋል ነገር። በጌታ በኢየሱስ ስም
ውጣ በኢየሱስ ስም ስልጣን ውጣ በኢየሱስ ስም በመንፈስ ቅዱስ ሰዓት ቁም ተነስ ተነስ ቁም ወደዚህ ወደኔ ሂዳውን በኢየሱስ ስም ሂድ በኢየሱስ ስም ስልጣን ለዘላለም ውጣ በኢየሱስ ስም ጻቱን አሁን በኢየሱስ ስም ጻነቷን አወጅኩ አሜን ይድክ ነው ሂድ በኢየሱስ ስም ወደ እኔ ተመልከች ጻውኝ በኢየሱስ ስም ጻውኝ Thank you.
አለቀት እናቷን እናቷን ገደልኳት በነርፍ እሷን በአገር ያስኩኝ እናቷን እያስታወሰች ነው ለዛ ነውን የሚያስኳት አለቃትም ማን ትባላለህ አለቃትም ማን ነህ ይሄን የምታደርገው አለቃትም ሜዘር ማዘር በሽታ የነርፍ በሽታ የምን የነርፍ በሽታ ሌላስ በዘር የገባው በዘር ነው የገባው አለቅም እግሯን አንተ እናቷን ገደልክ ለእናቷን የምትጨነቅ አለቅም እግሯን አንተ ነው ያስከው አዎ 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 ሁለት እግሯን በምን ስጋ አርጌ አስኳት ሁለት እግሯን ስጋ አስጫንኩባት አስጫንኩባት ይሄ ውፍረት ማለት ነው አስጫንኩባት አዎ አንተ ነህ እንደዛ ነው ነፋታል እሺ ማጠኗ ፈሳሽ አረጋለው አለቅም ያለው እሷ ውስጥ አለቅም ስንት ሆነ ነው ያለው አለቅም ስንት ነህ 44 44 ከዘር የመጣህ ነህ አለቅም አለቅም ምን ያህል ጊዜ ሆነ ከሷ ጋር አለቅም ምን ያህል ጊዜ ሆነ 8 አመት አለቅም እንዴት ገባህ አለቅም እንዴት ገባህ ወደሷ አለቅም እንዴት ደከመቻ በህይወቷ በጸሎት ደከመች ገባውባት ልጇንም አይምሮን ያስኩኝ ትምህርት እንዳይገባ አረኩኝ የእግዚአብሔር ኃይል ችግራችሁ የት እንደሆነ ያቀዋል ስነካት እግሯ ነው ቫይብሬት ያረጋው 44 ናችሁ እ? አንለቀም 44 44 44 ባንዱ ጌታ በኢየሱስ ክርስቶስ ስም ለቃችሁ ትሄዳላችሁ እናንተ ምትሉት አይደለም አንለቀም ምክንያት ለምድር ማትለቁት አንለቀም ምን አንለቀትም ለምን በኑሯ ስትመቻች ደስ አይለንማ አንለቀም ጉልበት ሁሉ በሚንበረከክለት ጌታ እንደሆነ ምላስ ሁሉ በሚመሰክርለት በጌታ በኢየሱስ ስም የዚች ልጅ ነጻ መሆን አወጅኩኝ ነጻነቷን በኢየሱስ ስም አወጅኩኝ አሜን ለቃችሁ ሂዱ አሁን ሂዳውን በኢየሱስ ስም ሂድ አድን ሄሎ አሁን በኢየሱስ ስም እግራችሁ በጌታ በኢየሱስ ስም ይሄ ውፍረት ከሱ የመጣ ነው አይገርማችሁም አንዳንድ ውፍረት ቼክ መደረግ አለበት ማለት አንዳንድ ውፍረት አንዳንድ ቅጥነትም አንዳንድ ውፍረትም ተባረ ኪዴ ተደሽ ማነስምሽ ኤልሳ ከየት ነው መጣሽው ካቱሽ ታራ አ ነጻው ተሻል ደስ ብሎሻል አሜን ከበለ ስም ይሁን እግርሽ ምንድነው የሚያደርግሽ እሱ ነው ሰይጣን አጋንንት ስጋ ጨመርኩባት ሲል ነበር እና መራመድ ላይ ምናምን ችግር አለብሽ ምን ያረግሻል ወጋኛለሁ ደለ ይወጋሻል አሁን ለፈውስሽ ልጸልይ እሱ ሄዷል ደግሞ ይሄ በሽታ በኢየሱስ ስም ተፈውሽ በጌታ በኢየሱስ ስም አብያን ተከለው ከላይ ያልሆነ ሁሉ ከላይሽ ላይ ተራገፈ አሜን በኢየሱስ ስም ተፈወሽ አሜን በኢየሱስ ስም ፈውስን አወጅኩ አሜን አሜን ተራመጂ ታይዞሽ እጅ እጅ አ መስገን ሃሌሉያ ደሳለሽ ሃሌሉያ ተባረክ ተባረክ ጌታ ነው የፈወሰሽ ጌታ ነጻ አውጥቶሻል ታልከባክ ነውታል የሰው
14 አመት ልጅ አለኝ። አሁን በዚህ ስታመሰግኝ ያኛው ደግሞ ይፈታል አይደል? አሜን። የፊት የፊቱን ማመስገን። አሜን። ባንቺ አመስግኝ። እዚህ ተጨባጭ የሆነ ነገር አለ አይደል? ያኛው ደግሞ ይፈወሳል። አሜን። የስንት አመት ልጅ ነው? 14 አመት ልጅ ነው። የት ነው ያለው? ና ና። ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ በኢየሱስ ስም ካመንን ማወጅ ነው። አሁን ነጻ ሲወጡ የምናገረው ቃል ሆን ብዬ ነው የምናገረው። ነጻነቷን አውጃለሁ ላለ የኔ ስራ ማወጅ ነው። ለኢየሱስ ስም መታዘዝ ደግሞ አጋንንት ግዴታው ነው። ተፈወስ። ደስ ብሏል? እናት ተፈወሰች። ደስ ብሏል? ለምን ፈራ? በጌታ በኢየሱስ ስም ተፈወስ። አሜን። ኢየሱስ ስም ተፈወስ። አሜን። ክብርላ ስሙ ይሁን። ህይወቴን ምኞቴን ጉጉቴን ህይወቴን የለ አንተ ምወደው የለም እንዳንተ ምናፍቀው የለም እንዳንተ ምወደው የለም እንዳንተ ምናፍቀው ናፍቆቴ ምኞቴን ጉጉቴን ህይወቴን የለ እንዳንተ ምወደው የለ እንዳንተ ምናፍቀው